ሻሎም ብሩካን፣ የረራ አምላክ የተባረከ ይሁን። እነሆ የረዳን እግዚአብሔር የተመሰገነ ይሁን። እንደ አላችሁበት የስፍራ የጊዜ አቆጣጠር ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የረራ አምላክ የተባረከ ይሁን። መጽሐፍ እንደሚናገረው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ረራ ያልቅምና ተብሎ እንደተጻፈ በህይወታችን ላይ ስላላለቀው ምሕረት የርኅራኄው ልክ የእግዚአብሔር አምላካችን ስም የተመሰገነ። ሁላችሁንም ሰላም ብያለሁ። ጋሸና ቲዩብ ተረሬ ሴፍ ሴፉ ሳሙኤል መንግስቱ ይፋጃል ሰዓቱ ቢኒያም ቴዎድሮስ ሁላችሁንም ሰላም እያልኩኝ ነው። ሶሎ ሶል እንዴት ነህልኝ ሶሎሞን? ዛሬ የአንተ ጉድም ይወጣልን ሶሎሞን ይግዛው። ሼር ያደረከኝ ሀሳብ ማለት ነው፣ ሌላ ነገር ሳይሆን ያ ከዚህ በፊት ተነጋግረን የነበርነው ሀሳብ እጄ ላይ አንድ ሰነድ የተበላ ቁማር ነው የተበላ ሰው እጄ ላይ ሰነዱ ገብቷል እና እሱን እናቀርባለን። ሰው ልዬ ከባህር ዳር መጣ ወይ እንዴት ናችሁ? ሁላችሁ ሰላም ናችሁ? የረራ አምላክ የተባረከ ይሁን። አዲስ ዜና ሁላችሁም ሰላም እንላለን። አሁ እንደተለመደው ይህም ፕሮግራም ለትውልድ እንዲደርስ ሼር አድርጉልኝ፣ ሳፖርት አድርጉልኝ። ይልቁ ነው በአሁኑ ሰዓት በእውነት ለመናገር የእናንተን የገንዘብ የጸሎት ብቻ ሳይሆን የገንዘብንም እጅ እርዳታ የምፈልግበት ወሳኝ ጊዜ ላይ ነው ያለሁት። በአንድም በሌላ ሰልፉ ብዙ ነው። ራውተራችን ዳሜጅ ሆኗል። ብዙ ብዙ ነገሮች እየረበሹኝ አሉ እና ግዴታ ይሄን አገልግሎት ለማስቀጠል ፋይናንሻሊ የሚያስፈልጉኝ ብዙ ነገሮች አሉ እና በፍጹም ትህትናና ቅንነት ዛሬ እንግዲህ የባንክ አካውንቴን ፊት ለፊት ላስቀምጫለሁ። ማንኛውም ጥያቄ ያለው ሰው ለምንድን ያስፈለገ የሚለኝ ሰው ካለ መናገር እችላለሁ። እንግዲህ ዛሬ ቪዲዮዎች ይዣለሁ። እናንተ ሼር ማድረጉን ቀጥሉ። ምስራቅ ይልማ እንዴት ነሽ? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ሼር አድርጉ። ስለዚህ እናንተን የገንዘብ እርዳታ የምጠይቅበት ምክንያቶች አሉኝ። በዚህ አጋጣሚ ቅድስትዬ በጣም ነው ከልብ የማከብርሽ። በቴል የምትሰሪ እህት ሁልጊዜ ወቅቱን እየጠበቅሽ ኢንተርኔቶቻችን የምትሞይልን የምትደግፊን ገንዘብ ሳይኖረን የምትታገሽን እግዚአብሔር ይባርክሽ ማለት እንወዳለን። ቅድስት የምትባል አንድ ልጅ አለች። በእውነት ለመናገር ቅድስትን አንድ ቀን ያየኋት ፓስተር እርሶ እዛ አይነቱ ባሉበትን ይሞላና ገንዘቡ ይልኩልኛል ብላ ሁል ቀን ያው እየረዳችን ያለችው እግዚአብሔር ይባርካችሁ። ጉዲና ሽኩር እንዴት ነው? ሁሉ ሰላም ነው። ጌታ የተባረከ ይሁን። ሁላችሁም ከልቤ ማከብራችሁ። ዛሬ የኦርቶዶክሳውያን መዝሙር የምንሰማበት ቀን ነው። ትላንትና ሰበር የገባ ነው። አንዳንድ ጊዜ እንግዲህ የኔም ፕሮግራም መለስ ብላችሁ ስታዩ አንዳንድ የነበሩ መዝሙሮችን የነበሩ ቪዲዮዎችን ላትችሉበት፣ ሌላ ነገር አይደለም፣ ኮፒራይት ጠይቁናል። እንግዲህ አሁን በዚህ ጊዜ ወንጌል አማኙ አይረዳንም፣ ሀገርም ላይረዳን ይችላል። ግን እንዳልኳችሁ ሚዛኑ በእግዚአብሔር መንፈስ ቅዱስና በቃሉ ዝርዝር ስላለ የሚረዳን ይረዳናል። እና በመሰረቱ እውነት ደጋፊም አትፈልግም እና ደጋፊም አትፈልግም። እንግዲህ እግዚአብሔር በረዳን አቅም እንቀጥላለን። የእግዚአብሔርን ሀሳብ መጽሐፍ ቅዱስ የያዝ ሰዎች በትንቢተ ኤርሚያስ ቴንኪው ጉዲና ሽኩር አመሰግናለሁ። በትንቢተ ኤርሚያስ ምዕራፍ 42 ላይ የእግዚአብሔር አምላካችን ቃል እንደዚህ ይላል። እንግዲህ በምርኮ በነበሩበት ጊዜ ነው ኤርሚያስን። አሁን አንዳንድ ሰዎች ዝም ብሎ እንደሚያወሩት አይደለም፣ ነቢዩ ኤርሚያስ ያደረጋቸውን አገልግሎት ሰከን ብሎ ማየት። ነቢዩ ኤርሚያስ ምናልባት የኔን አይነት ሀሳብ እያጎላ እያወራ የዘመን የጨረሰ የእግዚአብሔር ሰው ነው እና እንማርባቸዋለን፣ ነቢያቶቻችን እንማርባቸዋለን። እና እንደዚህ ይላል የአምላካችን እግዚአብሔር ቃል ትንቢተ ኤርሚያስ ምዕራፍ 42 እንደዚህ ይላል። ነቢዩ ኤርሚያስም አይኖች እንዳዩን ከብዙ ጥቂት ቀርተናልና ልመናችንን እባክህ በፊትህ ትደርስ ዘንድ አምላክ እግዚአብሔርን የምንሄድበትን መንገድ የምናደርገውን ነገር ያሳየን ዘንድ ስለ እኛ ስለ ቅሬታ ሁሉ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ነቢዩ ኤርሚያስም ሰምቻችኋለሁ፣ እነሆ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔር የሚመልሳላችሁንም ሁሉ እነግራችኋለሁ፣ ከእናንተም ምንም አልሸሽግም አላቸው። ኤርሚያስንም አምላክ እግዚአብሔር በአንተ ጆሮ ወደ እኛ የላከውን ነገር ሁሉ ባናደርግ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን። የአምላካችን የእግዚአብሔርን ቃል በመስማታችን መልካም እንዲሆን መልካም ወይም ክፉ ቢሆን አንተ ወደ እርሱ
የምንልክ የአምላካችን የእግዚአብሔርን ቃል እንሰማለን አሉ። ከአስር ቀን በኋላም የእግዚአብሔር ቃል ወደ ኤርምያስ መጣ። የቃሪያም ልጅ ዮሐናን ከእርሱ ጋር የነበሩት የጭፍራ አለቆች ሁሉ ከታናናሽ ጀምሮ እስከ ታላላቅ ድረስ ሕዝቡን ጠራ፣ እንዲህም አላቸው፦ ጸሎታችሁን አቀርብ ዘንድ ወደ እርሱ የላካችሁኝ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁና በዚች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም። በጣም ወሳኝ ነገር ነው የተናገረ ያለው። በጣም ወሳኝ ነገር ነው ያለው። እና ይሄ በምርኮ ቅሪት የተባለው ለተባለው ትውልድ በአሉበት የምርኮ ስፍራ ላይ እግዚአብሔር በማጽናናት የሚናገራቸውን ነገሮች ሙሉን ብታጠኑ፣ ለምሳሌ የባቢሎን ንጉስን አትፍሩ ይላል። በጣም ጠንካራ ምዕራፍ 42 ይናገራል። እና እኔ እውነቴን ነው የምነግራችሁ፣ የወደፊቷ የኢትዮጵያ ጉዳይ እንደ አንድ አገልጋይ ያሰጋኛል። እና ወደፊት መጣበታለሁ። አዋሳ ያለ ሰው ካለ እዚህ እውነቱን እንናገራለን። የብርሃን ዛሬም ብዙ ፈኑ ላይ ስላለ አዋሳ እንደዛ አይነት ጃይንት የሆነ የክርስትና ቦልድነስ አቅም ድፍረት የተሞላ ምድር አዋሳ ላይ የነበረው ሆሳና ላይ የነበረው ዛሬ ተሸርሽሮ በጣም ልብ የሚሰብር ነገር ነው እየተደረገ ያለው እና በዚህ ዙሪያ በጣም እናወራለን። እንግዲህ መዝሙር እንስማና ትንቢተ ኤርምያስ ምዕራፍ 42ን ሁላችሁም እንድታነቡት ይሁን እላለሁ። ከልቤ ነው የምወዳችሁ። ዛሬ እንግዲህ የምንሰማው ዝማሬ የዘማሪ ዲያቆን ሰለሞን አቡበከር ነው። ሶል ትላንትና ቁጥር 5 መዝሙሩን አስመርቋል። ላይቭ ላይ ነው እንደዚህ ያስመረቀው። ሳፖርቱም እንግዲህ ይሄ ልጅ እግዚአብሔር በብዙ እየተጠቀሙበት ያለ ልጅ ነው እና እንዳልኳቸው የስላሴ አማኝ መርሃ ግብር ነው። ብዙ ዝማሪዎች ኮፒራይት አይጠይቁኝም። አንዱ ኮፒራይት የማያስጠይቀኝ የሶልዬ መዝሙር ነው፣ አስፈቅጀዋለሁ። እንዲሁም በወንጌል አማኞች የተወሰኑ ሌላው ግን በቃ አልኳቸው፣ በቃ የሆነ ነገር ካየ ኮፒራይት ነው ወዲያው የሚልክብኝ ማለት ነው። እና ነውር ነው። ዝማሬ በነፃ የተቀበላችሁትን በነፃ ስጡ ነው የሚለው። እና አንዳንዱን ስታጡት ሌላ ነገር አትበሉ፣ አትረበሹ። ሁላችሁም ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ምናልባት ከወትሮ አሁን ሰልፉ በጣም ብዙ ነው በወንጌል አማኙ ዘንድ። ምንም አባቶች ቢደግፉኝም እነዚህ ሐሰተኛ ነቢያት፣ ሌቦች፣ አጭበርባሪዎች የሰው ቤት እያፈረሱ ቤተክርስቲያን የሚተክሉ እንተክላለን ብለው የሚደሰክሩ አልፎ ተርፎ ደግሞ አሁን አመጣላቸዋለሁ እንደነ ጭሮ ያሉ እንደ ዳንሳ ጩፋ ምናምን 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 ሜጀር ዋን ምናምን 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 የሚሉ የሚቀበጣጥሩ ያሉና ስቲል ኃይላቸውን አሰባስበው ነው እየላኩብን ያሉት። እና ብዙ መሰረታዊ ነገር ያስፈልገናል። እንዳልኳችሁ እኛ እችን አንገዛም፣ ሽጉጥ አንገዛም። መመኪያችን እግዚአብሔር ነው። ግን የፋይናንስ ሳፖርት እርጀንት ያስፈልገናል። እንደምታዩት ቫይረስ እየተላከብን አንዳንድ ነገሮች እየተፈጠሩ ነው። በእንትን ምናልባት አሜሪካ ሀገር ያለህ ወንድሜ ከዚህ በፊት የቫይረስ አንቲቫይረስ የላክልን ወንድም ደውለንልሃል። አሁንም መስመር ላይ ካለ መልስ ብሰጠው ለኤዲተሩ ጥሩ ነው። ስላልሰራለን እየተጠቃ ስለሆነ ኮምፒውተራችን ያ ነገር ነው ያለው። ግን ይረዳናል። ንጉስ ምን ችግር አለበት? በርኅራኄ ባለጠጋ የሆንክ ምሕረት ገናና በፍቅር የተሞላ ዛሬም አልፋ ኦሜጋ፣ ትላንትና ቅሪቶችን ለድል አብቅተ ዛሬችን ታላቅ እስራኤልን እንድናይ የረዳ ጌታ፣ ቃልህ የሚሰራ ደግሞም የሚያደርግ ስለ ሁሉም ነገር እናመሰግናሃለን፣ እንባርካለን፣ ስምህን ከፍ ከፍ እናደርጋለን። የእግዚአብሔር ልጅ ኢየሱስ በፍጹም ትህትና የዚህ ቀን መርሃ ግብራችንም ለስምህ እናስገዛለን፣ ለሀሳብ እናስገዛለን፣ መልካምነትህ እንዲገዛ እንጸልያለን። እግዚአብሔር በዚህ ክፉ ዘመን ከአጭበርባሪዎች፣ ከአስመሳዮች፣ በክፋት ከሚራመዱ፣ ከአጥፊዎች፣ ወንጌልን ካድፋፉ፣ ካቃለሉ፣ ለገዛ ክብራቸውና ለገዛ ነገራቸው ከሚጠቀሙ ንዋይ ወዳዶች እግዚአብሔር ሆይ ወንጌል ወንጌል ነውና አንተ በእውነት ልትፈራ የሚገባ አምላክ ነህና ከአንተ ጋር ብቻ ጀግነን ዘመናችን እንዲያልቅ እንጸልያለን። ምንም ነገር ብንናገር እንደ እግዚአብሔር ቃል እንናገራለን እና የቃልን እውነት ይዘን ቢያስቆጣን አንተ ተቆጣ፣ ብንደሰት አንተ ተደሰት የምንልበትን የህይወት ስንቅ አግባብተናልና ስለዚህ መልካምነት እግዚአብሔር መንፈስ ቅዱስ እናመሰግናለን፣ እንባረካለን። የዛሬ መርሃ ግብራችንም ለስምህ ባረከን፣ ሁሉ ለስምህ ክብር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ዲያቆን አቡበከር ዝማሬ መልአክ ያሰማልን። ትላንትና ቁጥር 5 ድንቅ መዝሙር አውጥቷልና እንግዲህ እግዚአብሔር ይክበርልን። የከበረ አምላክ እናመልካለን። ስለዚህ ገብቶን ነው ዛሬ እንግዲህ የእናንተን አገልግሎት ከዚህ በኋላ በብዙ ድጋፍ የምፈልግበት የመጀመሪያው ነገር ሼር በማድረግ ነው። ለትውልዱ አድርሱልኝ በማለት ሼር በማድረግ ነው። እንዳልኳችሁ ሼር በማድረግ ውስጥ ምን ይፈጠራል ብላችሁ ካሰባችሁ መልእክቱ ይዳረሳል። ዋናው ገዢ ሀሳብ ይሄ ነው። ከዛ በተረፈ እንደው በእግዚአብሔር ፊቱን የምነግራችሁ ዩቲዩብ የሚሰጠን ገንዘብ በደንብ ይታወቃል። አሁን በዚህ ወር $297 ነው የሰራ ነው $297 ነው የሰራ ነው እና ማለት ሲነጋ $2 ዩቲዩብ ሊያስብላችሁ ይችላል፣ $4 ሊያስብላችሁ። ነገር ግን መልእክቱ ተደራሽ እንዲሆን ዋናው የኔ ሀሳብ እና ገንዘቡን እግዚአብሔር ባለው ጊዜ የሚያስፈልገን ነገር እግዚአብሔር ማቅረብ ይችላል። እንደገና ደግሞ ለሚያስፈልገን ገንዘብ ግልጽ የሆነ ጥያቄ እንጠይቃለን። አሁን ዛሬ እርጀንት የሚያስፈልገን ገንዘብ አለ፣ ለነገ ወሳኝ ቅዳሜ ለን ነበር፣ ትላንት ነበር ለዛው የሚያስፈልገን ያ ገንዘብ። የሚያስፈልገን ገንዘብ አለ። ራውተር መግዛት አለብን። በግልጽ የምነግራችሁ ራውተራችን ይኸው ጸጥ ብላለች እና እግዚአብሔር እንደረዳን የምንጠቀመው ምናልባት ዛሬ በቤቱ መስመር ነው። የቤቱ ደግሞ ራሱን የቻለ ድካም አለው። ወርዶ መልእክታችንን ወደ ሌላ ለማጉላት ጥራት የለውም እና አይታችሁ ከሆነ አሁን ቲክቶክ ከፍተናል። ሁለት ቲክቶክ አለን፣ የቀደመው እና ያሁኑ። በዚህ 15 ቀን ውስጥ የጀመርነው ቲክቶክ ላይ መልእክቶቻችንን በአጭር እያደረግን እናስቀምጣለን። ምክንያቱም የማንቃት ነገሩ መጉላት ስላለበት ብዬ ስለማምን ነው። እና ምናልባት የቲክቶክ አካውንት የኔ ለማታውቁ ወንድም እህቶቼ ሁለት ቲክቶኮች አሉ። አንዱ ፓስተር ቢኒያም ሽታይ ኦፊሻል የሚል ነው። ሰሞኑን አንድ 15 ቀን ይሆነዋል እና ከተከፈተ ኦልሞስት 4654 እንትን አለው። ከ15 ወይም ከ16 በላይ ላይ ካለው 11 ቪዲዮዎችን ለቀናል። እንዳልኳችሁ ከዚህ የሚወርደው አሁን እኛ ካሜራ የለንም፣ ከዚህ የሚወርደው በጥራት የሚወርደው አገልግሎት ነው። ወደዛ ቀጥታ ሆኖ ለትውልድ መሰራጨት ያለበት ዋና ፖይንት ያ ብቻ ሳይሆን ደግሞ 16 እና 30 ደቂቃ ድረስ አቨሬጅ ይዘን ከዚህ ላይ መርጠን ደግሞ እንዲሁ ኮሚኒቲ ላይ ለማስቀመጥ እንጥራለን። ስለዚህ ቹ ኮምፒውተራችን ጥራትም ምንም መሆን አለባት ብለን ነው የማስበው። በሁለተኛ ደረጃ ያለኝ ሁለተኛው ቲክቶክ ፓስተር ፒአር በካፒታል ሌተር ቢኒያም ሽታዬ፣ ይሄም ደግሞ ወደ 2000 የቆየ ነው። ይኛው 2227 ነው። ሁለት ቲክቶክ እንትኖች አሉ። በቲክቶክም ብዙ ነገር መስራት ስላለብን ማለት ነው እና እንዳልኳችሁ በእነዚህ ነገሮች ላይ አተኩረን መስራት ስላለብን ሌሎች መተግበሪያዎችንም እያበዛን ለትውልድ ይሄን ነገር ይዘን እንጓዛለን ወጥረና። በዚህ ሁሉ ደግሞ ሰልፍ አለ እንዳልኳችሁ፣ ኢኮኖሚካሊ እጥረት አለ። ነግሬያቸዋለሁ ከዚህ በፊት ወደ 120 ሺህ ብር 130 ሺህ ብር እዳ አለብን። እሱም መክፈል አለብን። የሚያስፈልገንን ነገር ማዘጋጀት አለብን። ከዛ በተረፈ እንዳልኳችሁ የምትችሉ ወንድሞች በስልክ ቁጥሬ በምን ጎን አጠገብ እንቁም የምትሉ እነግራችኋለሁ። ምንም እኔ ድብቅ ነገር የለኝም። የባንክ አካውንታችንንም እዚህ ጋር አስቀምጠናል። ያው እናስቀምጥላችኋለን ዛሬ ደጋግመን ፋይናንስ ስለሚያስፈልገን ጠላታችን በዝቷል። እግዚአብሔር የተባረከ ይሁን። መጽሐፍ እንደዚህ ይላል፣ ጠላቶች ምንኛ በዙ ይላል። እና ጠላት ሲበዛ እንዳትደነግጡ። እና እንዳልኳችሁ ኤርሚያስ የሄደበትን መንገድ፣ ኢሳያስ የሄደበትን መንገድ ነው አተኩረን የምንሄደው። እና እንግዲህ ከየትኛው ልጀምር? ጋሽ ሙሰማ ዛሬ ከሶፊ ጋር ለረጅም ሰዓት አውርተናል። ሶፊ ማለት በዛ ሚዲያ ላይ ጋሽ ሙሰማን ያቀረበቻቸው እህት ነች። እንግዲህ ወንጌል አማኞች፣ የስላሴ አማኞች ብለን እዚህ ይህን ፕላትፎርም ስንዘረጋ አዲስ ነገር አይደለም የምንፈጥረው፣ አዲስ ሃይማኖት አይደለም የምንፈጥረው፣ አዲስ ህብረት አይደለም የምንፈጥረው። እኔ ወንጌል አማኝ ነኝ፣ ኦርቶዶክስ ወንድሞች አሉ፣ ካቶሊክ ወንድሞች አሉ። ስለዚህ ለመረዳዳት ያክል በስላሴ አንድ በመስቀሉ ስራ፣ የመስቀሉ ስራ ዋና ነገር ስለሆነ ማለት ነው። ስለዚህ የስላሴ አማኞች እንንቃ፣
ወደፊት ላለው ተግዳሮት እንንቃ የሚል ነው እንጂ ቢንያም አዲስ የሆነ ተቋም እየከፈተ ነው ማለት አይደለም። በፍጹም ይሄንን ሐሳብ በታሙን ባታሙን የቀደሙ አባቶች ይሄዱበት መንገድ አለ። የስላሴ አማኞች ተያይዘው ተከባብረውና ተዋደው ይሄን ደግሞ ይልቁኑ ደግሞ በኔ ዘመን የስላሴ አማኝን የሚያፈርስ ይሄ የንዋይ ቡሌ ዳቦ ለገንዘብ ብሎ ህንፃ ለመገንባት ማህተም የሚያስበጥስ ጎረምሳ የተነሳበት ዘመን ስላለ ከዚህ በኋላ በእውነት ለመናገር ትምህርቶች ከዚህ በፊት እንደምንማማረው ስለ ታቦት፣ ስለ ቅዳሴ፣ ስለተለያየ ነገር ቀርበን ጥያቄዎቻችንም እንደምንጠያየቅ የዲቤት ነገሮች ለማጉላት እያንዳንዱን ነገር ለማድረግ መንገዶች ከፍተን ነው የምንሰራው። ስለዚህ አዲስ ነገር አይደለም። የስላሴ አማኞች ማለት በአብ በወልድ በመንፈስ ቅዱስ የምናምን የመስቀሉ ትሩፋት። ስለዚህ ይሄንን ፕላትፎርም የማይወዱ አሉ፣ ገንዘብ የሚወዱ ማለት ነው። ኦርቶዶክስን ካልሰደቡ እንጀራ የማይበሉ ቢንዬ፣ በቃ ይሄ ነው በቃ። ስለዚህ ኦርቶዶክስን እየሰደቡ እንጀራ የሚበሉ አሉ እና እሷን ካልሰደቡ እና ዛሬ ቪዲዮዎች ይላሉ በዮናታ ክልሉም ዙሪያ ዛሬ አድምቼ እናገራለሁ። እንግዲህ ማንም ፈርቼ በእውነት የምነግራችሁ እና አንደ እኔ ውላችሁ ይሄ ስላሴ አማኝ ነው። እኔ አሁን እዚህ ቦታ ላይ እማወራውን ፕላትፎርሜ ግልጽ ያስቀመጠው አላጭበረብርም። በነገራችን ላይ ለዚህ ለምድራዊ ቁስ ብዬ አላጭበረብርም። በጌታ ፊት የምነግራችሁ እና ዛሬ ወንድማችን ዮናታ ክልሉ ከተናገረው ነገር እነሳና አንዲት ልጅ ደግሞ የተናገሩ ነገር አለና እሱንም እናነሳለን። ስለዚህ እኔ አሁን በዚህ መርሃ ግብሬ ላይ እማነሳቸው አራት ነገሮች ናቸው። በደንብ የምትረዱኝ የስላሴ አማኝ ነው፣ የስላሴ አማኝ ነው እና ያን ብዬ ስነሳ አንደኛ እንደ ስላሴ አማኝነት የብሉይ ኪዳን አባቶች የሄዱበትን መንገድ አነሳሉ። እነዚህ የብሉይ ኪዳን አባቶች ፖለቲካዊ ላይ የተናገሯቸው ነገሮች አሉ። ለምሳሌ እኔ ኢትዮጵያዊ ነኝ። ዳዊት ኢትዮጵያዊ አይደለም፣ እስራኤላዊ ነው። ዳዊት ግን ንጉሥ ዳዊት ዳንኤል በባቢሎን በምርኮ ውስጥ ሆኖ የወረዳ ገዢ ምናምን ሆኖ ፖለቲከኛ ነበር። ዮሴፍ በግብፅ በባርነት ተሸጦ ጠቅላይ ሚኒስትር እስከመሆን ድረስ ሀገሪቱን ያስተዳድር እስከነበረ ድረስ ነው። ስለዚህ በዚህ መርሃ ግብር ላይ ፖለቲካዊ ነገር እንደ ቃሉ እናነሳለን። ሃይማኖታዊ እንደተጠበቀ ነው። የስላሴ አማኞች ከሌላ ቤተ እምነት ጋር፣ ከእስልምና ጋር፣ ከሞርሞኒዝም ጋር፣ ከቡዲዝም ጋር፣ ከኦርኒቸስ ጋር፣ ከዋቄ ፍታ ጋር በገደብ ከእስራኤል እምነት ጋር በገደብ የምንነጋገራቸው ነገሮች አሉ። የምንሰዳደብበት ምንም በሃይማኖት ነገር የለም። ስለዚህ የስላሴ አማኞች ስል ግን ይልቁኑ በስላሴ የምናምን ካቶሊክ፣ ኦርቶዶክስ እና የወንጌል አማኙ ምንድነው ልዩነታችን? ምንድነው አንድ የሚያደርገን ነገር? ዋናና ዋናው ነገር የክርስቶስ ስራ የመዳን መንገድ ላይ ያለን አመለካከት ምን ይመስላል? አሁን እንዳልኳቸው በወንጌል አማኙ ጋር ብድግ ያሉ አንዳንድ የደለቡ እንትኖች አሉ፣ ባለጊዜዎች አሉ። ሚዲያው የነሱ፣ ገንዘቡ የነሱ፣ አቅሙ የነሱ። ስለዚህ እነሱ የሚመለከቱትና የሚያወሩት ሁሉ የወንጌል አማኙ የሚመስል ሰዎች አሉ፣ ግን አይደለም። በነገራችን ላይ እኔ የስታስቲክ ሰው ነኝ። እውነት እናገር ከተባለ ሰሞኑን ለምሳሌ እነ ሆሳና እነ አዋሳ ትልልቅ የወንጌል አገራት የሚባሉ በዚህ በወንጌል አማኙ ዘንድ ዶሚኔት ያደረጉ የወንጌል አገራት የሚባሉ እንለፍና ወደዚህ ወደ ወለጋ መስመር የተለያየ ቦታ ላይ ብናነሳ አሁን እየተፈጠረ ያለው ነገር ምንድን ነው ብትሉ የወንጌል አማኙን የማይመጥን ሕይወት የቀደሙ አባቶችን ልብ የሚሰብር የሚያሳዝን ነገር ነው ያለው። ግን ወንጌል የተሰራ መስሎት ብዙ ሰው ይደሰኩራል እና ያንንም ከመጠበቅ አንጻር ነው እነዚህ ሐሰተኛና አጭበርባሪ ነቢያቶችን እየተቃወምኩ ያለሁት ማለት ነው። እንደዛ አልተማርንማ፣ ወንጌላችን እንደዛ አይደለማ። የሽማግሌዎች አስተዳደር የሚባል አለ። እሱም ገንድሶት ቆራርጦ ከጣለ በኋላ ዋማ ሊደርሽፕ አመጣ። ራሱን እያደለበ ወንጌልን እንደፈለገ እየፈታ በአንድም በሌላ ብዙ ነገር እያደረገ ስላለ ያ ነው። ያንን በግልጽ አማርኛ ለማስተማር ስለሚበጀን ማለት ይሄ ነው። አዋሳ በአሁኑ ሰዓት ስለ ወንጌል አማኝ ምን አይነት አሳሰብ አለ? ከሞራል አንጻር እውነት ለመናገር የድሮ አባቶች ታማኝነት፣ እግዚአብሔርን መፍራታቸው፣ የተለያየ ነገር ብለን የምናነሳቸው ነገሮች አሉ።
አሉ፣ ግን ከላይ ባሉ አማጽያኖች ተሸፍኑ። እዚህ ይህንን ዋይፋዩን ፕሊስ አትንኩብኝ። እየሰማችሁ ነው ልጆች? ስለዚህ ዛሬ እንግዲህ ከሶፊ ጋር እንዳልኳችሁ ረዥም ሰዓት አውርተናል። በነገራችን ላይ አንድ መሰረታዊ ነገር የምነግራችሁ እኛ ከእስልምና ጋር ያለን ያስተምሮ ልዩነት ሁላችሁም ማወቅ አለባችሁ። የስላሴ አማኞች መረዳት አለባችሁ። ለምሳሌ የሚያግባባን ነገር አለ ወይ ብለን ብናስብ፣ በመጀመሪያ ደረጃ እስልምና በራሱ ሰው ሲፈጠር እስላም ሆኖ ነው የሚወለደው የሚል አስተምሯል። ሁለተኛው ነገር ሰው ሲፈጠር እስላም ሆኖ ነው የሚወለደው የሚለው ነገር ቆም ብለን ማየት አለብን። በሁለተኛ ደረጃ የውርስ ኃጢአት የለም፣ አዳም የሰራው ኃጢአት እኔን አይመለከተኝም የሚል አስተምሯል በእስልምና። ስለዚህ የክርስቶስ ኢየሱስን የመሰቀል ነገር የቀደመው አዳምና ሁለተኛው አዳም የሚለውን ነገር በፍጹም አንቀበልም የሚል መሰረታዊ ነገር አለ በእስልምና አስተምሮ ማለት። አሁን አንዳንዶቹ ከእስልምና ጋር ታግለን ምናምን ምናምን የምትሉት ነገር አለ፣ ግን መሰረታዊ ነገር ማሰብ አለባቸው። እስልምና አንድ ሰው ሲወለድ ራሱ እስላም ሆኖ ነው የሚወለደው። ስለዚህ እኛ ጋር መቀደስ፣ ወደ ቤተ መቅደስ ሄዶ መጠመቅ፣ ሌላ ማመን፣ አምኖ መቀበል የሚለው ነገር በእስልምና ምን ነገር አይሰራም ማለት ነው። ስለዚህ አንድ እግዚአብሔር አለ፣ ሩሩና አዛይ ነው። ስለዚህ የአዳም የእናትና አባት የሰሩት ኃጢአት እኔን አይመለከተኝም የሚል አስተምሯል። በጣም ትልቅ ልዩነት። በሁለተኛ ደረጃ በግልጽ እንድትረዱ የሚያስፈልገው የሰው ሲፈጠር ይሄ ነው አፈጣጠር፣ የቆሮንቶስ መጽሐፍ ተፈጥሯዊ ሰው የሚለው ማንነት ማለት ነው። በሶስተኛ ደረጃ ልንግባባበት የሚገባው ተውራትን ተቀበሉ፣ ዘቡርን ተቀበሉ፣ ኢንጅልን ተቀበሉ ይላል። ስለዚህ አሁን ራሱ እስልምና በግልጽ አማርኛ ሲያስተምሩ፣ ዛሬም ለሶፊ የነገርኳት ለምሳሌ በኃጢአት ስለመጸነስ እኔ በኃጢአት አልተጸነስኩም ብለሽ የውርስ ኃጢአት አያንከኝም ካልሽ፣ ዳውድ ራሱ ዳውድ ማለት ዳዊት ማለት ነው። ዘቡር ማለት መዝሙር ዳዊት ነው። ዳውድ ራሱ እኮ በኃጢአት ተጸነስኩ አለ። ያ ብቻ እኮ አይደለም፣ ሌሎች ነቢያቶች በብሉይ ኪዳን ያሉ ነቢያቶች በጠቅላላ ያመለከቱት ስለ ኢየሱስ ክርስቶስ መንገድ ነው። ስለዚህ በአንድም በሌላ በኃጢአት ተጸንሻለሁ፣ ኃጢአተኛ ነኝ የሚለውን ነገር ለመካድ አንችልም። የብሉይ ኪዳን ነገርን ካየን አልፎ ተርፎ ደግሞ በብሉይ ኪዳን ላይ ለምን ሕጉ መጣ? አድርግ አታድርግ የሚለው ሕግ ለምን መንም መጣ? በዘዳግም ምዕራፍ 28 29 26 ዘዳግም የተደገመበት እውነት የህጉ ነገር የጸናበት ነገር ለምን አስፈለገ ብዬ ከሶፊ ጋር ለረዥም ሰዓት ተነጋግሬያለሁ። ስለዚህ ዞሮ ዞሮ የወጣው የሆነ ነገር አለ፣ የውርስ ኃጢአት አለ። ስለዚህ ይሄ መታረም አለበት የሚል ነው። እንዳልኳችሁ ግን እንደ እነሱ እንደ ህግ እንደ ስርዓት እንደ መሰረት የያዙትን ነገር ታጥቦ ጭቃ እንዳትሆኑ ማለት ነው። በቃ ስለዚህ እሱ ራሱን የቻለ አያገባኝም የሚል አስተምሯል። እንግዲህ ያገባኛል እንኳን ለማለት እኛ ኃጢአተኛ መሆናችንን ያሳወቀን ከነቢያቶቹ ንግግርና ከብሉይ ኪዳን ነገር ባለፈ በአዲስ ኪዳን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎሏቸዋል፣ የዓለምን ኃጢአት ስርየት የሚያስገኝ የእግዚአብሔር በግ የተባለለት አልመሲህ ኢሳ መጥቷል። ይህን ደግሞ በኢንጅል ላይ ነው የምናገኘው። ስለዚህ ነቢዩ እንደተናገሩት ተውራት አለ፣ ዘቡር አለ፣ ኢንጅል አለ። ስለዚህ ኢንጅልን ስታምኑ ነው እኛና እስልምና መግባባት የምንችለው። እነሱ ደግሞ ኢንጅል በአጠቃላይ መጽሐፍቶቹ የሉም፣ ተበርዘዋል፣ ጄኒውኑ የለም የሚል አመለካከት አለ። እንግዲህ ከሆነ ደግሞ እኛም ደግሞ እንግዲህ ኖርንበት አለ ክርስትና እና ቅዱስ ቁርአንም እኮ የለም ከአንድ ሁለት ሶስቴ ስድስቴ እንደዚህ ብዙ ነገሮች ማለት እንችላለን። የለም ለማለት እኛ እኮ ቅዱስ ቁርአንን እንደ ሪፈረንስ እንጠቀማለን እንጂ ቅዱስ ቁርአንን አምነን አይደለም የምንጠቀመው፣ እንደ ሪፈረንስ መጽሐፍ ቅዱሴን የሚያጠነክርልኝ ነው የሚል ግልጽ ምልከታ ለሶፊ ሰጥቻታል።
ስለዚህ ማንስማማበት ነገር እነሱ የኢንጅልን አይቀበሉም ማለት ነው። የለም ኢንጅል ተበርዟል፣ ኢንጅል ተበርዟል የለም ከተባለ ታዲያ መሰረታዊ የክርስትና እምነት የተጀመረበት የድነት እምነት የተጀመረበት የቃሉ እውነት የተጀመረበት ቃል ስጋ ሆነ የሚለው እውነት የተመሰረተበት በኢንጅል ላይ ነው። እና ኢንጅልን ካልተቀበልን እና ሶፊ በምን አይነት መንገድ መግባባት እንችላለን? ፓስተር ሶፎንያስ ሞላልኝ አይደለም ላቱ ሶፊ የምትባል ልጅ አቶ ሙሰማን ያቀረበችው እህት ማለት ነው። ስለዚህ በአንድም በሌላ በአራተኛ ደረጃ በመጽሐፉ አንግባባ፣ መጽሐፉ የለም ብለው እስልምና ስለሚያስተምሩ ማለት ነው። በአራተኛ ደረጃ ቢንዬ በቃ ቪዲዮ ጥራቱ እንደዚህ ጥሩ ሳያዝ የራውተር የኢንተርኔት ችግር ነው። ለዚህ ነው እርዱን እያለን ያለ ነው እና እርዱን እያለን ያለ ነው ይሄ ነው። ስለዚህ በአምስተኛ ደረጃ ደግሞ አልመሲህ ኢሳ በእስልምና ነብይ የሞተ አስነሳ እስትንፋስ ፈጥሮ ጭቃ በወፍ ሰርቶ እፍ ያለ አልመሲህ ኢሳ በመንፈስ ቅዱስ በጅብሪል አማካኝነት ተጸነሰ የሚለው እኔ ከሄድኩ በኋላ መሐመድን ሳይሆን አህመድን እልካለሁ ነው። ስለዚህ እኛ አሁን ግለሰብ ከኢየሱስ በላይ እንደ ግለሰብ ለእስራኤልም ሆነ ለዓለም ቤዛ አሁን ለእስራኤል ብቻ የገዛ ወገኖች ስላተ እግዚአብሔር ዓለምን ከመውደዱ ከታላቅ ፍቅሩ የተነሳ አንድ ልጁን ነው የሚለው እና ዓለምን ለዓለም የመጨረሻው መልእክተኛ የሆነው በሰዋዊነት ፍጹም ሰው ፍጹም አምላክ የኢየሱስ ክርስቶስ የእግዚአብሔር ልጅነት ከመጀመሪያው ጀምሮ ብለን የምናምነው ኢየሱስ ክርስቶስ በመጣ ጊዜ ድንግል አምላኳን ወለደች ብለን የምናስተምርበት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ስለዚህ አንዳንድ ቴዎሎጂካሊ የፋላሲዎች ሰዎች እንደፈለጉ ቢቀበጣጥሩ መሰረታዊ ዶክትሪን ላይ ለሰው ልጅ ኃጢአት ቤዛ ይሆን ዘንድ የዕብራዊ ጸሐፊ እንደሚናገር ቀድሞ በብዙ ነቢያት ተናገረ፣ አሁን ግን በልጁ ተናገረን የሚለው የታመነ ቃል ላይ ስንመጣ፣ በልጁ የደረሰን የድነት እውነት ላይ ስንመጣ እሱ ከጨረሰ በኋላ ለዛ ምግባር ላደረገ ዋጋ መክፈል ለሞተልን ቤዛ ለሆነ ለተዋጀንበት ምስጢር ዓለምን ስለ ኃጢአት ይወቅሳል የተባለው እግዚአብሔር መንፈስ ቅዱስ ነው። አንድም ሶስትም ብለን ስንናገር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን ስንነጋገር ገብቶን ነው። ስለዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለትን የክርስቶስን ስራ በአግባቡ የሚያሳይልን እኔ ብሄድ ይሻላል አጽናኙን ልክላችኋለሁ ብሎ እግዚአብሔር መንፈስ ቅዱስን ይላከልን። እግዚአብሔር መንፈስ ቅዱስ ደግሞ አሁን በምድር ላይ አለ። ስለዚህ ነቢዩ መሐመድ ሳይሆኑ እኛ በወንጌል አማኝ እግዚአብሔር መንፈስ ቅዱስ ነው። በቤተ ክርስቲያን ግን የነቢያት አገልግሎት አለ፣ የነቢያት አገልግሎት አለ። ምን አይነት የነቢያት አገልግሎት አለ ቢባል አሁን እነዚህ ዘይትና ጨርቅ እንደሚነግዱት ሳይሆን ከእግዚአብሔር እየሰሙ ለአካሉ መታነጽና ለአካሉ ትክክለኛ እንደገና የቤተ ክርስቲያን አደራረግ ላይ አቅጣጫ የሚያሳዩ ነብይ ቢሮ የሚባል አለ። ይህን አንዳንድ የማይቀበሉ አሉ፣ አንዳንድ የምንቀበላለን። ለቢሮ የተሰጠው በሐዋርያት ስራ መጽሐፍ ላይ ይህ አገልግሎት ታይቶ ስለነበረ፣ ስለዚህ እኛ ግለሰብ ይመጣሉ አላለንም። እግዚአብሔር መንፈስ ቅዱስ ይመጣል። ያ ደግሞ እግዚአብሔር መንፈስ ቅዱስ የሚለውን ድርጊትና ምግባር በሐዋርያት ስራና በሌሎች መጽሐፍቶች በአጭሩ ቁልጭ ብሎ ተነግሯል። እና እኛ ሰው ይመጣል ተብሎ አልተነገረንም ሶፊዬ ብዬ ከሶፊ ጋር ጥሩ ውይይት ተደርገናል። ስለዚህ ከእስልምና ጋር የሚያነጋግረን መሰረታዊ ነገር ልትረዱ የሚገባው ምናልባት አምስት እና ስምንት መሰረታዊ ነገር አያግባቡም፣ ቤዚክ የሆኑ ነገሮች አያግባቡም። ስለዚህ በማያግባባን ነገር ላይ ሌላ ነገር ከመናገር ሳይሆን የያዝነውን እምነት ማጠንከር ነው። የያዝነውን እምነት ማጠንከር ብቻ ሳይሆን ዛሬም በስራ ላይ ስላለ ሰውን ከእግዚአብሔር ጋር ታረቁ ብለን እንናገራለን እንደሚል መጽሐፍ ቅዱስ ታረቁ ብለን እንደምንሰብክ ሁሉ እንደገና ደግሞ ስለ ኃጢአት የሚወቅስ እግዚአብሔር መንፈስ ቅዱስ አለ። እሱን እውቅና መስጠት ለእሱ እውቅና መስጠት በምሪቱ ላይ እሱ የወደደውን ስለሚያደርግ ያንን ነው መነጋገር የምንችለው። እና ነቢዩ መሐመድ ማን እንዳልኳችሁ የማንም ሃይማኖት አክብረን ነው መነጋገር ያለብን። እኛ ነቢዩ መሐመድ ይመጣሉ አላለንም። መጽሐፍ ቅዱስ ይመጣል ብሎን ፐርሰን አልነገረንም፣ ግለሰብ አልነገረንም። ጳውሎስም ይመጣል ብሎ አልነገረንም። ሙሴ ዮሴፍም ይመጣል ብሎ አልነገረንም። ይመጣል ያለ አንድ ነው፣ እሱም እግዚአብሔር መንፈስ ቅዱስ። እኔ በሄድኩ ጊዜ እኔ ብሄድ ይሻላል አጽናኙን እልክላችኋል፣ ፓራቅሊጦስ እግዚአብሔር መንፈስ ቅዱስ። ስለዚህ አንድም ሶስትም ብንነጋገር በምክንያት ነው።
ስለዚህ ይሄንን በፍቅር ተነጋግረናል። ነገር ግን ጋሽ ሙሳ በሰጡት ሐሳብ ዙሪያ ልክ አይደሉም የተናገሩት ነገር። አንደኛ በወሎ አካባቢ እሳቸው የወንጌል አማኝ ነው እንቅስቃሴ አላስፋፉም፣ በአፋር አላስፋፉም፣ በሌላም ቦታ አላስፋፉም ብለን ፍራንክሊ ከታችን ጋር ተነጋግረናል። በወንጌል አማኙ ዘንድ እንዳልኳችሁ ፓስተር እና ማንም ከመሬት ተነስቶ የሚወስደው ሹመት እየሆነ ስለመጣ እኛ አባት እንግዲህ ጋሪዛን በሚባል ቤተክርስቲያን ፓስተር ሆኖ ሊሆን ይችላል። በመሰረተ ክርስቶስ በሙሉ ወንጌል እና በገነት ቸርች ላይ ግን መጋቢነት የሚባል ነገር አላገኙም። አልፎ ተርፎ ግን ያው ልጆቻቸው ልጃቸው መጋቢ አገልጋይ እንደሆነ እሳቸውም በቤተክርስቲያን ሽምግልና ውስጥ እንዳገለግሉ ሚስዮናዊ ሆነው ከአዋሽ 7 እስከ ወደ አዋሽ 40 ሄደው እዛም አቅቷቸው እንደተመለሱ እና ከተወሰኑ ግሩፕ ጋር የገነት ቸርችን ለመክፈት አዋሽ 7 ላይ እንደተንቀሳቀሱ። ከዛ በተረፈ ግን በእውነት ለመናገር እስልምና የሄዱበት ዓላማ ምንድን ነው? ሶፊ፣ ለምሳሌ ሻሎም የሚለው ቃል በራልኝ። ሻሎም ማለት እስላም ማለት ነው ወይ? እውነት ስለመናገር ነው ወይ? ሻሎም ማለት ይሄ ነው ወይ? ይሄ አይደለም የሚል ግልጽ ንግግር ከታችን ጋር ተነጋግረን፣ ነገር ግን ጋሽ ሙሳማ ሊያናግሩኝ ፈቃደኛ እንዳልሆኑ በፍቅር እሷም ነግራኝ ስልካቸውንም አልሰጠችም። ስልካቸውን እንኳን አገኘዋለሁ። ምናልባት ገንዘብ ያው እንዳልኳችሁ አፋር አካባቢ እያገለገልን ነው፣ እስልምና ላይ በጣም እየሰራ ነው ብለው ገንዘብ የቆምሩ አሉ። ከእሳቸውም አንዱ ናቸው በእውነት መነግራቸው። ስለዚህ ይህንን በፍቅር ወደፊት የምናየው ነገር ይሆናል። ደውዬላቸውም አነጋግራቸዋለሁ። ስለዚህ ከእስልምና ጋር ቤዚክ የሆኑ ነገሮችን ወደፊትም እናስተምራለን። ዝም ብለህ ደግሞ ብድግ ብለህ እስልምና አጋንንት ምናምን ምናምን አትበል። በቃ አለቀ። እስልምና እንዲህ ነው ምናምን አትበል። በሀሳብ ላይ ልናመን፣ በፍቅር መን። ወንጌላችን የፍቅር ነው፣ እውነትን በፍቅር ነው የምንገልጠው። ዝም ብለህ ከአጋንንት ነው ብለህ ምናምን ዝም ብለህ መንቦራጥቅ የለብህም። በቃ በመረዳት ነው መነጋገር ያለብህ እና የማያስማሙን ነገሮች በቃ ሙስሊሞች የውርስ ኃጢአት የለም ብለው የሚያስተምሩት የውርስ ኃጢአት የለም፣ የአዳምን የውርስ ኃጢአት እኛ አንቀበልም እና ይሄ አለ። ሌላው ዓመተ ምሕረት የሚለውን ቃል ሙስሊሞች አይቀበሉም። በነገራችን ላይ ዓመተ ምሕረት ሳይሆን ዓመተ ልደት ብለው ነው እነሱ የሚያስቡት። እና ብዙ ነገሮች ልናነሳ እንችላለን። ስለዚህ ይህንን እንድትረዱልኝ በጌታ ፍቅር እጋብዛለሁ። ዞሮ ዞሮ ሶፊ፣ ምናልባት መስመር ላይ ካለሽ ከአንቺ ጋር ስለነበረኝ ጊዜ በጣም ደስ ብሎኛል። አከብርሻለሁ። በርቺ። ነገር ግን እንዳልኩሽ እንደዚህ አይነት ሰዎች ስታቀርቢያቸው ግራና ቀኙን አይተሽ እንደዚህ አለ። አሁን ለምሳሌ እኛ ጋር ለምሳሌ ሶፊያ፣ አንቺ ጥሩ ሰው ስለሆንሽ አንድ ቪዲዮ ላሳይሽ። አሁን እኚህ ሰውዬ ሙስሊም ናቸው። ትላንትና ምን ብያቸዋለሁ? የስላሴ አማኞች ጋር ጸበል ቦታም ሆነ ወደ ቸርች ብዙ ሙስሊሞች ይመጣሉ፣ ፈውስ ለመቀበል ማለት ነው። ፈውስ ለመቀበል ይመጣሉ፣ ፈውስ ለመቀበል ይመጣሉ ብዬ ተናግሬ ነበር እና ፈውስ ለመቀበል ወደ ቸርች ይመጣሉ፣ ወደ ጸበል ቦታ ይሄዳሉ፣ ወደ ጤና ጣቢያ ይሄዳሉ። ሰው የስጋ ደዌ ካለበት ፈውስ ፍለጋ ይመጣል። እዛ ቦታ ላይ ግን በማስም ይፈወሳል የሚለው መሰረታዊ ነገር መታሰብ አለበት እና ለምሳሌ እኛ አባት ወደ ቤተክርስቲያን መጥተው አንዳንድ ንግግራቸው ደስ አይለኝም እና ደስ አላለኝም አንዳንድ ንግግራቸው። ማለት ክብር ለእግዚአብሔር ነው መሰረት ያለበት፣ ለፈዋሹ ጌታ ነው መሰረት። እኛ ማንጠቀም ባሮች ነን እና ይህንን ሼር አድርጉ፣ ሼር አድርጉ እንጂ ምንድን ነው ሼር አድርጉ። ዛሬ እኮ ወሳኝ ነገር ታይዬ፣ እንዴት ነህልኝ? ከባህር ዳር ዮናስ፣ እንዴት ነህልኝ? ሁላችሁንም ሰላም ብያለሁ። ሁላችሁንም ሰ ቴዲ ከአርሲ ሮቤ፣ እንዴት ነው አርሲ ሮቤ? ዝናቡ እግዚአብሔር ይባርካችሁ። ሼር አድርጉ፣ ሼር አድርጉ። ስለዚህ ሼር አድርጉ። ዳኒ እሺ፣ ሶላ እሺ፣ ሶላ ካቃይ ቃሊቲ እንዴት ነህልኝ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ንጉስ ይክበር። ታዬ እንዴት ነህልኝ? እንግዲህ ዛሬ ለብዙዎቻችሁ በግልጽ እንደነገርኳቸው አሁን አንድ ወንድም ፓስተር፣ አንተም ገንዘብ መለመን ጀመርክ እንዴ ምናምን ነገር ይለኛል። ስማ፣ የማይለምን በምድር ላይ የለም እና እኛ ዘይት እንሸጥ አላልንም፣ ጨርቅ እንሸጥ አላልንም። ግን ነገርኩ፣ ራውተር የለንም። በቃ ራውተር ይኸው ይሄኛው ተበላሽቷል። መብራት ከጠፋ ዛሬ ፕሮግራም እናቆማለን ማለት ነው። ራውተር የለንም። እዳ አለብን፣ እዳ መክፈል አለብን። ቅዳሜ መክፈል ነበረብን እና እርጀንት የምትችሉ ሰዎች የተረፋችሁ ብር ካላችሁ እርዱኝ ብዬ በባንክ አካውንቴን አስቀመጥኩኝ። ዘይት ልሸጥ አላልኩ፣ ጨርቅ ልሽጥ አላልኩኝ። ምንድን ነው ያው ገንዘብ እርዱኝ፣ እርጀንት ገንዘብ ያስፈልገኛል ብዬ መለመን ኃጢአት ነው እንዴ? ልመና ላይ ነው። ስለ እግዚአብሔር ብዬ እየጠየቅኩ ነው፣ ስለ ስራው ባለቤት እያልኩ ነው። ሼር አድርጉልኝ፣ ሼር አድርጉልኝ። ፌስቡክ ላይ ያላችሁም ሼር አድርጉ። መቼስ እኔን ለመቀጥቀጥ በቃ
በስንቱ ትመጡብኝ አላችሁ። አሁን እኔ ሱፍ ግዙልኝ አላልኩኝ፣ ከረባት ኮላር ምናምን ነገር አዘጋጁልኝ አላልኩኝ። ይኸው እግዚአብሔር የተመሰገነ ይሁን፣ የዛሬ 10 ዓመት የለበስኩት ሱፍ ነው። ክብር ለኢየሱስ ይሁን። ጠብ አድርገን እንለብሳለን። ምን ችግር አለ? ወንጌል ወንጌል ነው እና ምን ችግር አለ? እና እኛ አንቆምርበት፣ ህይወት ነው የምናካፍልበት። እና ግልጽ ችግር ስለ እየደረሰብን ስላለ ነው ራሳችንም በጣም አጠንክረ መነጋገር ስላለብን። ነገ ደግሞ አንድ የምናቀርባት እህት አለች፣ እግዚአብሔር ቢፈቀድ በችግር የተፈጠረባት ሴት አለች እና እሷን እናቀርባለን። እሷን ስናቀርብ እንግዲህ ካሜራ መከራየት አለብን፣ ሌላ ሌላ ነገር መከራየት አለብን። ስለዚህ በቀልድ አይደለም፣ ገንዘብ ያስፈልገናል የምለው ለዛ ነው። ምን ታውቃለህ፣ ኢንተርኔት ሳንከፍል ደጓታችን ይሆናል 3000 ምናምን ብር ከፍላለን፣ ወረዳውን እየሰራን ቢሆን ለዛስ ቢሆንስ? አሁን እሱን መንገድ አለብኝ መንገር አለብኝ። በቃ ገንዘብ ያስፈልግ፣ ለምን ዋሻ ነው? በቃ ገንዘብ ፈልጋለሁ፣ ገንዘብ ችግር ላይ ነን ያለ ነው። ይሄን ያልኩት አለቅ ወይስ እኔ እንደ ጩፋና እንደ ጭሮ ሌላ ነገር ማለት አለብኝ? ተው ተው፣ አንተ ማን ቅድም አንድ እግዚአብሔር የባረከ ሰው ማን ነበርክ? ዮሐንስ እና ተው፣ እንደዚያ ይባለው ከደገፍክ ደግፍ አለቀ። ያለ ገንዘብ ምን እኔ እግዚአብሔር ይባርካት ማሚዬ ሽሮ አብልታኛለች፣ ቆንጆ እራት ቡና ጠጥታኛለች ምናምን በቃ አለቀ። እንጀራ አለኝ ብያቸዋለሁ። የሚያስፈልገን ግን ይሄ ዩቲዩብ አቅም ኖሮት በጣም መስፋት አለበት። በቲክቶክ መጀመር አለብን እና ይህን ነው እያለን ያለ ነው። እና እርዱን ስንል በምክንያት ነው። እና እስኪ ሶፊዬ ምናልባት መስመር ላይ ካለሽ፣ እኚህ ሰው እንዳልኩሽ የሚናገሩትን ነገር ሙሉ በሙሉ ባልደግፍም ከደስታቸው የተነሳ ነው የሚናገሩት። ግን ሙስሊሞች ወደ እኛ ጉባኤ እንደሚመጡ እንድታቂ ማለት ነው። ይህን ግን ወደ ሚዲያ ይዘን አናጩሁም። ይሄ ልጅ የምወደው ወንድም ነው። ወደ ገራችን ላይ ዘካርያስ የሚባል ልጅ የምወደው ልጅ ነው። ወንጌል የሚሰብክ ልጅ ነው። እውነት ለመናገር የያዘው አገልግሎትን ግን ወደ ሸቀል እንዳያደርግ ለመምከር አስባለሁ። አግኝቼው እመክራለሁ። በነገራችን ላይ አሁን በቅርብ ቀን መስፍን በሾን ደውዬ ተናግሬ ያለው ይሄ የምታደርገው ነገር ልክ ሳልናገር ሚዲያ ላይ አልመጣም። እኔ በነገራችን ላይ ሳልናገር እዚህ አልገሰጻቸውም እና እዚህ ቤት ሌባ አይደለሁም በእውነት መነግርና ያሁን እየተላኩብኝ ነው። አንድ የራውተር ሲችኛዋን ለመሞከር ላደርግና ይሄ ቪዲዮ ግዴታ በቪዲዮ ማየት አለባቸው። ይሄ ቪዲዮ እንግዲህ ዋይፋዩ ሲስተካከልልኝ መልሼ ያሳያችኋለሁ። ስለዚህ ይሄን እንድትረዱኝ ይሁን። የአንድ ሙስሊም አባት አንድ ሙስሊም ቢኒዬ፣ ራውተሩን አንድ ልጅ ጠይቄ ነበረ 17000 ብር አካባቢ፣ ጥሩ ራውተር 17000 ብር አካባቢ ነው የጠየቁኝ እና እንደዛ ነው የጠየቁኝ። እኔው አሁን ያለው እንግዲህ የዛሬ 2 ወር አካባቢ ነው። በዚህ መሀል አንድ ወንድም ራውተር ይዤ ከውጭ ሀገር እመጣለሁ ብሎ የነበረ ኦልሬዲ አላገኘሁትም፣ ምን እንዳጋጠመው አላውቅም። እኔያው ማንም አንድ ምንድን ነው የሚባለው ነገር አለ፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው። ገንዘብ ያስፈልገናል። የሚችል ሰው ግን ሳፖርት ያደርገን፣ የባንክ አካውንታችን አስቀምጠናል። እኚህ አባት ቪዲዮ ይሄ ራሱ የራውተር ችግር ነው። ለማንኛውም ይሄንን ኢንተርኔቱ ለቀቅ ሲያደርግልኝ መልሽ ያሳያቸዋለሁ። እጄ ላይ ያለ ኮሚኒቲም ላይ እናስቀምጣለን። ወንድማችን ዘካርያስ ጋር ያገለገሉበት አገልግሎት ነው። እዛ አገልግሎት ላይ የሚመሰክሩበት ነገርን ነው። እንግዲህ ጭሮ ትላንትና ወደ አዋሳ ሄዶ ነበረ። ጭሮን እንግዲህ ነብይ ምናምን አይደለም ከዚህ በኋላ ብዬ ወስኛለሁ። አቶ ጭሮ ወደ አዋሳ ሄደው ነበረ። ወደ አዋሳ እንግዲህ ከሴት መላእክቶቻቸው ጋር ሄደው ነበር። እኚህን የመሰሉ ሴት መላእክቶች ይዘው ነው የሄዱት እና በጣም እኮ በቃ የድፍረት ዘመን ውስጥ ነው የገባ ነው። ተመልከቱ እኚህን የመሳሰሉ ልጆች። አሁን እነዚህ ሆስቴስ መሆን የለባቸውም እንዴ? ተመልከቱ፣ ካሜራ ተመልከቱ። የነ ጭሮ ግሩፕ ተመልከቱ። ተመልከቱ። ወንጌል ሼር አድርጉ ለጭሮም እንዲደርሰው። ተመልከቱ፣ አዋሳ ነው የፕሮግራም። እዩት ይህን ግርግር። አዋሳ ጭሮ ሊያገለግል ትላንትና ሄዶ ነበረ። ከዛ በኋላ ምን ተፈጠረ የሚለውን ነገር እንቀጥላለን። ይኸው ጭሮ ከመኪና ሲወርድ ጭሮ፣ ይኸው መኪናው የጭሮ መኪና ማለት ነው።
እኔ እኮ ይገርመኛል እኮ ሴት መላእክቶቹ ናቸው እነዚህ። ይኸው ጭሮ አሁን ጭሮ ከዛ በኋላ ወዴት ሄደ ነው? ወደ ፕሮግራም ሄደ። ወደ ፕሮግራም ሄደ። ወደ ፕሮግራም ሄዶ ከዛ በኋላ ከዛ ወደ ፕሮግራም ሄዶ ጉባኤውን ተመልከቱት። ይሄ ሁሉ ግርግር ይሄው የጭሮ ጉባኤ ይሄ ነበረ። በቃ ይውጣላችሁ። ይሄ ሁሉ እንደዚህ በግርግር የሄደበት ጉባኤ ይሄው፣ ይሄ ሁሉ ግርግር የነበረው ይሄው አዋሳ ላይ ይሄ ነበር ጉባኤው ማለት ነው። ባጭሩ 19 ሰው ከነዚህ ከግብረ አበሮቹ ጋር ባጭሩ 10 ሰው አልተገኘም በዛ ጉባኤ ላይ። በቃ አለቀ። ስለዚህ አሁን ጭሮ እዛ ካሉ ወጣቶች ጋር ለመደራደር አንዳንድ ነገሮች ተናግሯል። የወንጌል አማኞች እንግዲህ ምን እንደምናደርግ ቀጣይ ነገር እንነጋገራለን። እንዳልኳችሁ ይሄ የወንጌል አደራ ነው። ይሄ እግዚአብሔርን ቃል በቅጡ አልተማረ ሰው የወንጌል ማህበረሰቡን እንዴት እያጭበረበረ እያሳተ እንዳለ እያየን ነው። እንግዲህ ወደ ሆቴል ሲገቡ ነው ይሄ ወደ ሆቴል ሲገቡ ነው። እና ይሄ ነው እንግዲህ የጭሮ አገልግሎት ይሄ ነው። ኬንያም ባለፈው እንደዚሁ ሄዶ ነበረ። ይሄ ነው በደንብ ስሙኝ። የሐሰተኛ ነቢያት ጣጣ በጣም ከባድ ስለሆነ ማለት ነው፣ በጣም ከባድ ስለሆነ ማለት ነው። እነዚህ እንግዲህ አሁን እነዚህ ልጆች አሁን ስራ ቢሰሩ አይሻልም? ዲያቆናት እንዲነበሩ በእኛ ዘመናት፣ በእውነት ለመናገር እንደው በወንጌል ዘመናት። ስለዚህ የጭሮ አገልግሎት ይሄ ነው። እስኪ የናባባ ቪዲዮ ከገባ ቼክ እናድርግ። ኔትወርክ ችግር ነው እንዳልኳቸው፣ አንዳንድ ቪዲዮ እንደዚህ ከብዱኛል፣ ግን ኮሚኒቲ ላይ እናስቀምጥላችኋለን። ስለዚህ በደንብ እንድሰሙኝ የምፈልገው ሐሰተኛ ነቢያቶች፣ ሐሰተኛ ምግባር ያላቸው ሰዎች እያደረጉ ያሉት ጥፋት ብዙ ነገራችንን ረብሾናል። ስለዚህ ብዙ ነገሮቻችን ረብሾናል። ሶላ ሶላ እኔን ማግኘት ከፈለክ ወይም ከፈለግሽ ይሄው ስልክ ቁጥሬ 18 6689 ይሄው ስልክ ቁጥሬ እና ይሄ ነው ስልኬ። አንዲት ልጅ አንድ የተናገረችው ነገር አለ። እንግዲህ የናባባ ቪዲዮ ለምን እንዳልመጣ በግልጽ እሞክራለሁ በኋላም አሁንም እንደገና ሞክረዋለሁ። ለበጎ ነው በእውነት ለመናገር። ኮሚኒቲ ላይ እናስቀምጠዋለን። በነገራችን ላይ እኔ እንግዲህ በህይወቴ ውሸት ምናምን ነገር አልወድም። ነፍሴ ነው የሚጠየፈው። ይልቁኑ እነሆ 40 ከገባ በኋላ አዎ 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 ናዝራዊ ቴንክ ዩ። ልክ ነው፣ እንደዛ ነው። ባለፈው ይህን ተደርጓል። ግን ዞሮ ዞሮ አሁን ምንም የሰራው ስራ የለም፣ የሸጠው ምናምን ነገር የለም። ብቻ ትቀጥላላችሁ። ከአንድ ቦታ አንድ የደረሰኝ መልእክት አለ። ጀመሩት እንግዲህ ከአንድ ቦታ አንድ የደረሰኝ መልእክት አለ። እሱም መልእክት ላሳያችሁና እቺን ነገር ላሳያችሁ። የሚያስፈልገው በመጀመሪያ እኔ አይደለሁም። ይሄንን እንግዲህ እራሱ ያው ስለዚህ እኔ እየተናገርኩ ያለሁት የምናወራው ይሄ አይደለም፣ ሰውን ለመለወጥ ነው። ማህተም ልናስበጥስ አይደለም። ይሄው ማህተም በግልጽ ያ ብቻ አይደለም። 10 ዓመት የወንጌል አማኙ ጋር የከረመች ሴትን ድራማቲክ የሆነ ይሄ ልጅ አሁን አክሰንቱ ያስታውቃል፣ የቸርች ልጅ እንደሆነ ያስታውቃል። ዞሮ ዞሮ ክሩን አወጣም። ይሄ ለእኛ አይጠቅመንም። ዮናታ ህዝቡን ሰበስባለሁ ያለበት ዓላማ መንፈሳዊ ትምህርት ላስተምር አይደለም ይላል። ምን ያስፈራዋል? እኔ እኮ አሁን ይኸውልህ እዚህ መድረኬ ላይ እኮ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ሳወራ አምኜበት ነው የማወራው። አላሽሙንም ነው
እምነካውን እነካለሁ፣ ከቃሉ ውጭ ያለውን ነገር እናገራለሁ ማለት ነው። ስለዚህ አንድ ብር ልትረዳው የሚገባው እዚህ ያላችሁ ጋሻ ጃግሬዎች፣ ለምን ለምን ወጣት መልካም ወጣት የሚለውን አላማ የእሱም አልነበረም የሰው ነበረ። እሺ የእሱ ከሆነ በኋላ እየሰራበን ያለው አቋሙ ግን የወንጌል አማኝን እየወከል አይደለም ብለን እኛ የምናነሳውና የምንነቅሰው ነገር አለ። አንደኛ በአምስት ቀን የሚቀየር ይሄን ፕሮግራም ፉሊ ወንጌል አማኞች የአዋሳዎች መቀበል አለባቸው፣ አብረው መስራት አለባቸው። ራዩን ያካሄድ ሌላ ሌላ ነገር ያለ እዛ ላይ የሚደረጉ ጋብቻዎች እኛ የወንጌል አማኞችን የሚወክል ባህል አይደለም። ዛሬ አስታርቆ ነገ የሚያድሰው ጋብቻ የለም፣ ትምህርት ይፈልጋል። አሁን አንዳንዶቻችሁ የሙሉ ወንጌል ሰዎች ናቸው፣ ግን ስለበላችሁ ሰው በበላበት ስለሚጮ እንደፈለገ መናገር ይችላል። ማለት ገንዘብ ሰው አይርዳ ማለት አይደለም። ስለረዳኝ የሆናት አክሊሉ እኔስ ምንድን ነው ልለው የሚገባው? ሲያፈነግጥ ልክ አይደለም። በየሳምንቱ የምታጋባው ነገር የለም፣ ትምህርት ይፈልጋል። ጋብቻን እንደገና መለሰን ስናጋባ በብዙ ጥንቃቄ ማድረግ አለብን። ከመጀመሪያው የባሰ ነገር በቤተክርስቲያን ታሪክ እየመጣ ስላለ ይህን ነው እየተናገርን ያለነው። ከዛ በተረፈ ማህተሜን ያወለኩትና የበጠስኩት ትምህርቱ ስለገባኝ ነው። በመጀመሪያ ደረጃ ማህተም ለማስበጠስ ነው ወይኑ ያለው ይሄን እያወራን ነው በቅንነት። ይኸውልህ እኔ የዛሬ አምስት ዓመትና አስር ዓመት የምትኖረዋን የክርስትና ጎዳና እያየው ነው የማወራው። አንተ ደግሞ አሁን ያዙ ይልቀቁኝ ትላለህ። የህይወት ንጽህና፣ የትክክለኛ የክርስቶስን መንገድ፣ የጽድቅ ፍሬን ነው እያወራው ያለው። አዋሳ የዛሬ 15 ዓመት 17 ዓመት ምን አይነት ምድር እንደነበረች በክርስትና ጭሮ፣ ለምሳሌ ሌዊ ሆቴል ነው ያዘጋጀው። የሌዊ ሆቴል ክርስትና በደንብ አውቀዋለሁ፣ ኖሬ እዛ አገልግዬ አውቃለሁ እዛ ምድር ላይ። ስለዚህ ምንድን ነው ማጭበርበሩ? ምንድን ነው? ስለዚህ ማህተሙን አስበጥሻለሁ ብለህ መፖሰት ምን ይጠቅማል? ምን ይጠቅማል? ይሄ እንዳልኩ አብሮት መጽሐፍ ማዕከል እንደምትገባበት አይደለም ክርስትና። ክርስትና ህይወት ነው የምትካፈለው። ህይወትን ነው ለትውልድ ለልጆች የምታስቀምጠው ማለት ነው። ጉብኝት አይደለም ክርስትና፣ ህይወት ነው። ስለዚህ የሚሰራው ቁማር ነገ ለወንጌል አማኞች ችግር ነው እየፈጠረ ያለው። እንደ ዮናታን አክሊሉ እኮ እንትን አንቺን የነካ በማስደፈር ምናምን ብሎ ሲደሰኩር እናውቃለን እኮ ስለ ኦርቶዶክስ ቤተክርስቲያን። አንተ ኦርቶዶክስ አንተ ኦርቶዶክስ አትድንም ብለህ የምታወራ ከሆነ በዘላለማዊ ድነት ዙሪያ ፈራጅ ነኝ ካልክ ማንም ልትሞግተኝ ትችላለህ ማለት ነው። እውነታን ነው ለትውልድ እያሳየን ያለ ነው ማለት ነው። የሆነ አንድ ግለሰብ ነው ጊዜ ሰጠው፣ የሂሳብ ሰው ነው። ወርልድ ኮምፓሽን ኢትዮጵያ የሰራ ሰው ነው፣ የሂሳብ ሰው ነው። ቀመረብን፣ የፈዘዘ ጴንጤ እንደፈለገ እያደረገ እየኖረ ነው፣ አለቀ። ይህንን ሰው በድፍረት የወንጌል አማኙ አይናገረውም። የማይናገረው ለምንድን ነው? ብዙ ምክንያቶች አሉ። እኛ ግን ለህይወታችን ቆርጠን በትክክለኛ ነገር እንሞግተዋለን። በትክክለኛ አየህ፣ የወንጌል አማኝ ጠያቂ ትውልድ ስለሌለ ማለት ነው። እኔ ግን ጠይቀዋለሁ። ዮናታን አክሊሉ አስተምሮም ዝንፈት፣ አልፎ ተርፎ ደግሞ ከምግባር አንጻር እያነሳን እየሞገት ነው። መልካም ወጣት ፕሮጀክትን አልተቃወሙም። የሚያደርጋቸው ነገሮች ግን ልክ አይደሉም። በዩቱብ የምትለቃቸው ነገር 10 ዓመት በወንጌል አማኝ የከረመች ሴትዮን አምተ ፋሽን ሾ የምታሳይበትና ሌላ ነገር የምታወራበት ክርስትና የለም ብለን ነው የምናገረው። ምን ታሽሙነሙናለ? አንተ ለነገሩ እንደ ኤፍሬም ወላዋይ ነህ። እኔ ወላዋይ አይደለሁም። ትምህርቱ ስለገባኝ ነው ማህተሜን የበጠስኩት። ምን አስተምሩ? ይህን ነው እየነገርን ያለ ነው ዮናታን አክሊሉ ጋሻ ጃግሬ። በነገራችን ላይ የቅድሙን ቪዲዮ እንግዲህ ያው በዚህ ማሳየት እንችላለን እና
ይህን ቪዲዮ የምሰራው። እሸቱ ይሳቅ ገብተህ ማየት ትችላለህ። አለቀ። በእስልምና ዙሪያ አቋሜን በግልጽ ተናግሬ ነው። በክርስትና ዙሪያ አቋሜን ተናግሬ ነው። ድነቴ ግል ነው ብዬ ነው። ነገር ግን የስላሴ አማኝ ላይ አንተ ማነ ማነ ፈረንጅ የሰኮረብህን ነገር ዝም ብለህ ይዘህ አሁን የምታነሳው ነገር ልክ አይደለም አይደለም። ስለዚህ ማስተማር ከሆነ ታስተምራለህ። ከዛ በተረፈ የዚህ ልጅ ንግግር የወራት አክሊሉ በማርሴል ቲክቶክ ላይ ከግሩፖቹ ጋር አሁን እንግዲህ ብዙዎቹን ቀጥሯቸዋል። በግልጽ ምነግርህ ይሄን ነገር አድርጎ እየለቀቀ ነው። በነገራችን ላይ ኢየሱስ ክርስቶስ ፊተኛ በነገራችሁ የዛሬ 17 እና 20 ዓመት በአዋሳ የነበረው ፍርሃ እግዚአብሔር የመፍራት ነገር አሁን አለ ወይ ብለህ ብትጠይቅ፣ አባቶችን ብትጠይቅ ትደነግጣለህ። የታለ ያ ክብር አዋሳ ላይ የነበረው? የታለ ያ ክብር ሆሳና ላይ የነበረው? እግዚአብሔርን መፍራት ለመዋም ሊደርሺፕ ይዞን ጭልጥ አደረገን እና አላውቅም። እስኪ አንድ ልጅ ዝም ብዬ ላስገባውና አጭር እድል ልስጠው። ሌላው ምንድን ነው እዚህ ጋር አንዲት እህት ጤና ሲምበራ ነው ጤናዬ ሲምበራ የእኛ ሰፈር ልጅ ነች ስላልሽ፣ ከቻልሽ ይኸው በዚህ ስልክ ደውለሽ ሀሳብ መስጠት ትችላለሽ። እውነትን ካወቅሽ ማለት ነው እችን ልጅ ማለት ነው። አለቀ። አታች በርብር ነው እያልኩ ያለው እግዚአብሔር አይታለልም። አንተ እዛ አምልከው ከፈለግ፣ እኔ የጌታ ባሪያ ነኝ ነገርኩ። ኤርሚያስ ምዕራፍ 42 አንብብ። እሺ፣ ልጅ አጭር ነገር እድል ስጠውና እሺ ወንድሜ ሰለሞን፣ ያው በተደጋጋሚ ስለጻፍክልኝ ነው እና እንደው ሀሳብን በአጭሩ ብትገለጥ። ፓስተር ቢንያም ወንድማችን እወድዎታለሁ፣ አከብሮታለሁ። መካሪያችን ናችሁ። አባቶቻችንም የምንወስደውም ባህሪ ይህ ነው። እኛ ግን ከኢትዮጵያኖች የወሰድነው ባህሪ ልክ እንደርሶ እንደ አባቶቻችን አንዳንድ ነገርም መነጋገር ስላለብን ነው ልግባ ብዬ እየተጣደፍኩ ያለሁት። ይሄን ያልኩበት ግን አንደኛ ማንኛውም ሃይማኖት ተግባሩ ያስታውቃል። እርስዎ እንደነገሩ ተግባራቸው ደግሞ እኔ ለምሳሌ አሁን ቅድም ያልኩት በጎሮ ሲሄድ ወጣት መልካም ወጣት እያለ ባስ ሲያልፍ አይቻለሁ። ከዛ ጎሮ ለመታጠብ ብዙ ሰዎች ነበርን፣ ትልልቅ ሰዎች ከኔ ጋራ እናት ባስ የቆመ ነበረ። ያ የቆመ ባስ ላይ ለጥሬ ስጋ ነው እያልኩ ሳልፍ ሾፌሩ ምን አለኝ፣ ከኋላ ያለውን እየጠቆመ እኔ አይደለሁም ከኋላ ያለው ነው ብሎ ለመጠቆም ፈለገ። ይሄ ለማለት አይደለም፣ ዮናስንም ወንድማችን ነው ለመምከር እርሶ ያ ፕሮግራም ያዘጋጁትና እንዲስተካከል ያደረጉት መልካም ነው ብዬ ነው የምቀበለው። ሌላኛው ብዙ በመልካም ወጣት ኦርቶዶክስ ተጠርቶ ኦርቶዶክስ ደግሞ የሚናቅ የሚሰደብ አድባራት፣ ጸበላት፣ ገዳማት መጠራት የለበትም። እርሶም እንዳሉት እኔም ልገም ብዬ ነው እንጂ እንደ እርሶ ቀድሜ ለመናገር ምንም ነገር ያዘጋጀሁት የለም። ለማንኛውም ግን መስተካከል፣ መቻቻል፣ በሃይማኖት አንዱ ከአንዱ በአንዱ ላይ ሌብነት ሲገባ ሌባውን ማውጣት፣ በእስልምናውም በፕሮቴስታንቱም በኦርቶዶክሱም ሌባ ሲገባ ማውጣት ነው እንጂ እኔ እንደዚህ ነው እንደዚህ ነው እንደዚህ ነው እየተባለ
የትንቢት የውቃቢ የመፍረድ ኬዝ አንተ ስምህ ማን ነው? ስምህን ማን እንደዚህ ነው እየተባለ የሚጠራ ሃይማኖት ክርስቶስ የምንወደው አምላካችን አላረገው። 33 ዓመት ከሶስት ወር ሲኖር ሶም ያውቁታል። ለማንኛውም እኔ አነጋገር ስላልቻል ይቅርታ ያርጉልኝ። ባሉበት በሚሰሩበት ማከብር ነኝ። እግዚአብሔር ያክብርልኝ። ሌላውን ደግሞ የሚጠምቆች ኦርቶዶክስ እምነት ተከታዮችም ከእርሶ ጋር ናቸው። እኔም እያየው ነው በኮመንት ላይ። አንዳንድ ጊዜ ደግሞ በኮመንት ላይ ትንሽ ችግር ያለባቸው ሰዎች ተጠቃሚ የሆኑ ሰዎች እርሶ የሆነ ነገር ሲያወጡ የሚናደዱ አሉ፣ ኮመንቱ ያስታውቃልና። ለማንኛውም እሺ፣ እኛም እንወዳለን። እግዚአብሔር ይባርክ ሶልዬ። እንገናኛለን፣ እንደዋወላለን። ኑርልን። ቴንኪዩ ቴንኪዩ። በነገራችን ላይ እኔ እያወራ ያለሁት በቃ እኔ ኦልዲስት የድሮ ጴንጤ ነኝ። ባጭሩ የወንጌል አማኝ ነኝ። ይሄ የሽቀላው ምናምን ነገር እንትን አይለኝም። ቴዲዬ የስልክ ቁጥር ያለ እንግዲህ ቴዲ ማን እንደሆን ካላወቅኩኝም መደወል ትችላለህ። አዲስ አበጀ ብለህ የተናገርከው ወንድም አለ። ያው ስልክ ቁጥሬ ተቀምጧል። እገሌ ነኝ ስትለኝ አስገባለሁ ማለት ነው። ዋይፋይም እየረበሸ ስለሆነ ለነዚህ ለተሳዳቢዎቹ እድል አልሰጥም ለመሰለ እና እንትን ዋይፋዩን ራውተሩን ምኑም ካስተካከሉልን ይሻላቸዋል። እና ለማንኛውም አንዳንድ ነገሮችን ወደፊት ማምጣት ፈልጋለሁ። እንዳልኳቸው ሚራክል ተካ የሚባል ደግሞ አለ። እሱ ደግሞ 5500 ምናልባት አሁን መጥቼ እሷን ቪዲዮ ማሳየት ፈልጋለሁ። አንዲት ልጅ ተበላው ያለችዋል እና እውነተኛ ነው። 40 ሰዎች ይመዘግባል። አሁን ኦልሞስት ወደ 60 ሰው ደርሷል ማለት ነው ልጅቷ እንደተናገረችው። ጠዋት ትሄዳላችሁ፣ 5500 ትከፍላላችሁ፣ ወረፋ ይያዝላችኋል፣ በወረፋችሁ ትገባላችሁ። ምን እንደሚነገር ራሱ በሳቅ ነው የምትሞቱት ማለት ነው። 5500 ገስታውስ እንኳን ለሶስት ቀን 10,000 ምናምን ብር ነው። አሁን ምን እየተደረገ ነው ያለው በዚህ ጉዳይ ላይ በዚህ ጉዳይ ላይ ምን እየተደረገ ነው ያለው የሚለውን ነገር ቆም ብለን ማየት አለብን። ስለዚህ ይህን አገልግሎት ሳፖርት አድርጉ ስላችሁ በምክንያት ነው፣ ገንዘብ ስላስፈለገን ነው። እስኪ እች ልጅ የምትናገረውን እንስ በቃ እች ልጅ እንግዲህ የወንጌል አማኝ ነች። እንግዲህ ምን እንደምትሉ አላውቅም። ሚራክል ተካ ጋር ሄዳ 5000 ይህን ታሪክ ሰለሞን ካለ እዚህ ከዚህ በፊት ተነጋግረናል። ይህን ነገር እንደሚያደርግ ለካውንስሉ ሪፖርት አድርጌያለሁ፣ ለሃይማኖት ተቋማት ሪፖርት አድርጌያለሁ። እንዲህ አይነት ነገር አለ። አሰልፏቸው 5500 ብር ይቀበልና ከዛ በኋላ ወዲያው ሊሰጡ ይችላሉ ነ ሰዎች ግን ላይሰንስ ይዞ ነው የሚሰራው። ግብር ይገብራል። በዚህ ጉዳይ ላይ ምንድን ነው እየተሰራ ያለው ብዬ ምን እየተሰራ ነው ያለው ይሄን ነገር ብዬ ጮኬያለሁ። በነገራችን ላይ አዲስ የምትባል መደወል ትችላለህ። ከሀገር ውጭ ነኝ ያልከው እንግዲህ እኔ የሚሳደብም ካለ መሳደብ ይችላል። እንዳልኳችሁ ማቃቸውን እገድባለሁ። ዋይፋዩ የሚያበሳጨኝ ይበቃኛል። እና ስለዚህ እች ልጅ አሁን የወንጌል አማኝ ነኝ፣ የሙሉ ወንጌል ሰው ነኝ፣ ተበላው ተጠንቀቁ ብላ ነው ቲክቶክ ላይ የለቀቀችው። ዮናታም እኮ ቲክቶክ ላይ የለቀቀ ሁኑ እያነሳንኛ እያወራን ያለ ነው። እና እስኪ አንድ ወንድም እየደወለ ነው ወይም እህት ሲልስማና ከዛ በኋላ እንትን እናደርግ። ሰላም ጤና ስጥልኝ። ሄሎ፣ እግዚአብሔር ይክበር፣ ደህና ነኝ። እግዚአብሔር ይክበር፣ ደህና ነኝ። ማን ልበል? ከየት ነው? ላይቭ ላይ ያየው መስሎኝ ነው፣ ለዛ ነው። ይኸው ላይቭ ላይ እኮ ነው አሁንም ያለው። ማን ልበል? ከየት ነው የምልህ? ለዛ ነው። በጣም የሚገርም ነገር ህዝብ እየሰማህ ነው ያለው ወንድሜ። ማንነትን ብትነግረን ከየት ነው? አዲስ አበጀ የሚል ስልክ ይመስለኛል አይደለም? እኔ
አው አሁን አሁን እሱ ያልቃል። ማንነትን ከየት እንደሆነ ግልጽ አድርግልን። እሺ ወንድማችን፣ እሺ ቀጥል። ይሄው ቀጥል ቀጥል፣ እየሰማን እኮ ነው፣ ህዝብ እየሰማ ነው ወንድሜ። እኔ ምን መሰለ፣ አንድ የክርስቶስን ፍቅር አስተምራለሁ ከሚል አንድ መምህር የህዝብን እንባ፣ የህዝብን ቤት፣ የህዝብን ገንዘብ አላሀድባብ መንግስት ስለደገፈኝ መንግስት ስለሸለመኝ ብሎ እንደዚህ መደረጉ እንደ ክርስቲያን ያመኛል። እኛ ኦርቶዶክስ እንዴት ካለን ይወጣል ዛሬ ላይ እንድጠይቅን ያደረግኝ እንዲገርም ነገር ዛሬ ተመልሻለሁ። እውነት ለመናገር እና ቤተክርስቲያን ምን እንደነበረች ገባኛውም። እየሰማን ነው እየሰማው ነው እየሰማን ነው እየሰማን ነው። አሁንም በጣም ብዙ ነገር እንሰማለን። የሚገርም አንድ ሆን እንትን አክላት አካባቢ አንድ ቤተክርስቲያን ነበረ፣ ፕሮቴስታንት ቤተክርስቲያን። እዛ ውስጥ መኪና ጭንላቸዋለሁ ከዱባይ እያለ ወደ 80 ሚሊየን ብር ነው አንድ ኤፍሬም ፓስተር ኤፍሬም የሚባል ጆሙቤ ነው ወደ ዱባይ። በጣም በሚያሳዝን በሚያሳፍር ሁኔታ እና ሁሌ እንድጠይቅ ያደርገኝ ነበር እና ያቺ ቤተክርስቲያን ግን ምንድን ነው ምን አድርገዋት ነው የሚል ለካ ሆን ተብሎ በመንግስት በተለያዩ የመንግስት አካላት በተለያዩ ነት ተቋማት ተጽዕኖ ሲፈጠርባት ጥላቻች እና እኔ ከኦሮሞ ብሔረሰብ የወጣሁት እና ሆን ተብሎ ይህ ነገር ይነገረን ስለነበረ እጠራጠር ነበር። የሚገርም ነገር እና ይህም ነገር ያው መንግስትም በትኩረት እንዲያየው፣ ምክንያቱም መልካም ስላልሆነ ያቺ ቤተክርስቲያን የሌላ እምነት ተከታይ የሌላ ብሔር ተከታይ ሳትሆን ለሁሉም የክርስቶስ ተከታይ ነች እና ለሀገር ብላ መስዋዕትነት የከፈለች እምነቱ የሚሳደድበት አማኙ የሚሳደድበት የሚወጣበት አይደለም እና ሁላችንም ተፋቅረን ያችን ሀገር እንድና ነው ያቺ ቤተክርስቲያን ያችን ሀገር ባታኖር ኖሮ ዛሬ እዚህ ደረጃ አንደርስም ነበረ እና ብዙ ታሪክ አለ። በየሰፈሩ የምናየው ነው ፓስተር ሚያ ደስ ብሎኛል። በመታሰር ራሱ ደስ ብሎኛል። የሚገርም ነበር። እየሰማኝ ነው? አዎ አዎ አዎ። ሄሎ። እየሰማን ነው እየሰማን ነው ወንድሜ። በመታሰር ደስ ብሎኛል። ለምን በታሰር ደስ እንዳለኝ ነገር እውነትን ተናግረን ስለታሰርክ ደስ ብሎኛል። በማሰራቸው እውነትን አወጡ። ታስረ ሊቀር ኖሮ ባህር ኖሮ እውነት አወጣም ነበረ እና እግዚአብሔር ይባርክ። እንደዚህ አይነት እውነተኛ የክርስቶስ ፍቅር የገባቸው መጽሐፍ ታምሮ የገባቸው ሰዎች እንደዚህ እድሉ ሲያገኙ ደስ ብሎኛል። እግዚአብሔር ይባርክ። ረጅም ድሜት ቤተክርስቲያን አሁን ተመልሻለሁ ወደ ኦርቶዶክስ ቤተክርስቲያን። ብዙዎች ይመለሳሉ በብሔር አሳፈው የኔ የእንትን ብሔር ነኝና እንትን ቤት ምናምን ብለው ሌላ አይነት እንትን ቢጫወቱም አዝኛለሁ፣ ደስ ብሎኛል። አባቴ ቢኒያም መልካም ጊዜ ነ እንግዲህ በርታ። ዞሮ ዞሮ መልካም አዳር ዞሮ ዞሮ እንዳልኩ የስላሴ አማኞች እንንቃ። ድነት የግል ነው። ሁላችንም የዳንበትን እውነት ይዘን መጓዝ ነው ያለብን እና ሪስፔክት ኦርቶዶክስ ቸርች ብለን ስንናገር ከታሪክ አንጻር ከእውነት አንጻር ነው እየተናገርን ያለ ነው። ፕላትፎርማችን የስላሴ አማኞች የሚል ነው እና እግዚአብሔር ባርክ፣ በርታ፣ መጽሐፍ ቅዱስ አንብብ፣ ያለህን ንብረት አጠንክር። ከልብ ነው የምናከብረው። እንግዲህ አሁን ደግሞ እንትን በሉ አሉ፣ ወደ ኦርቶዶክስ ተመልሻለሁ ወደ እናት ቤተክርስቲያን ስላለ መቅደስ ምንድን ነው? አውቃለሁ እኮ 100 ልጆች እንደተከፈላችሁ። በነገራችን ላይ ደስታ ገብታል እና ደስታ ሊንኩን ላክልኛ። ምን ችግር አለ? ሊንኩን ላክልን። ማተምሽን አትበጥሽ ያላትን ልጅ ሊንኩን ላክልን። ደስትዬ እየሰማኝ ነው? ሊንኩን ላክልን። ሊንኩን መላክ ትችላለህ። ነገር ግን ደስታ እንደው
ሁሌ ሌላ ነገር ሳይሆን እንድትረዳን የምንፈልገው ለምሳሌ ይሄ ልጅ የሚናገረው ይኸው እኔ እንግዲህ እኔ ማንም ፈርቼ ይኸው ትምህርቱ ስለገባ ለምን አወለቀው ማህተብ? ትምህርቱ ስለገባኝ ነው። ሆነ አየው እዚህ ሎጎውን ሎጎውን አየው አለ ደስታ። ሎጎው እራሱ የማርሴል ሎጎ ነው። እንግዲህ ካሰማራቸው የተወሰኑ ልጆች ስለሆኑ በነገራችን ላይ ብዙዎችን ይዟል። አሁን ወደፊት እሱን ወደ እንትን ማድረግ አይደለም እኛ ይሁን ወይ ማርሴል መልካም ወጣት የሚላለም ግለሰቡ ግን ራሱን እያደለበ ነው። አጭበርበር የድሃ ቤት አፍርሶ የሚተክለው ቤተክርስቲያን የለም። ስለዚህ ያለው ሁሉ ልክ ነው ብለን አናምንም። ቴዎሎጂካሊ ዝንፈት አለ፣ ስህተት አለ ብለን ነው እየተናገረን ያለ ነው። እና እዚህ ጋ ግን አሁን ደስታን እንደው ደስታ ብዙ ቀን ከኔ ጋር ስለሚጨቃጨቅ እሸቱና ደስታን ክሊር ለማድረግ ይሄ የተለቀቀው ማርሴል ላይ ነው ቲክቶኩ። ምናልባት በግልጽ አንተም ገብተህ የምታየው ማለት ነው። ለምን ታዲያ መልስ አርግ ብሎ ለምን አልለቀቀውም? ገባህ አባባል። አሁን መቅደስ የምትባል ልጅ አለ 10 ዓመት በወንጌል አማኝ ጋር ኖራ እዛ ጋር ሄዳ ክሯን አስራ የምትናገር ይሄንን ነው እንትን እያደረግን ያለ ነው። እና ስለዚህ ቢኒያም መደወል ትችላለህ። ቢኒያም ቴዎድሮስ ከየት እንደሆነም አልነገርከኝም፣ መደወል ትችላለህ። ስለዚህ አሁን ሽመልስ ቅዱም ስለ ማህተም ምን ታውቃለህ ምናምን ይለኛል ማለት ነው። በነገራችን ላይ በመጽሐፍ ቅዱስ እውነት ላይ ስለ ማህተም በአንገት የተጠቀሱት የብሉይ ኪዳን ንግግሮችን ትቼ በቤተክርስቲያን ታሪክ ደረጃ የቤተክርስቲያን ሰዎች አን ክርስቲያን ለማለት የአሳ ምልክት የተጠቀሙበት ጊዜ አለ አንገታቸው ላይ ስለ ማህተም። በነገራችን ላይ በቅርብ ቀን አንድ ኦርቶዶክስ አባት ወደዚህ መጥተው እንዲያስተምሩ ጠርቻለሁ። ምን ማለት እንደሆነ እንማማራለን። ምን ችግር አለ? ከረባትስ አቡነ ታስር አይደለ እንዴ? ከረባት እዚህ ትታነቅ አይደለ? ግን ማህተብ አም ክርስቲያን ማለት እንደሆነ እኔ ክርስቲያን ነኝ ጥቁሩ ትርጉም አለው። በደንብ ያነበብኳቸው ነገሮች አሉና ምን ችግር አለው ማለት እነ ኬፋ ሚደቅሳ ክርን በጥስ የሚል ክርስትና እኮ የለም በነገራችን ላይ ማለት ነው። ነገርኩ የኔ መረዳት የስላሴ አማኝ የሚል ነው። እና ምናልባት ቢኒያም ቴዎድሮስ ነኝ ብለህ ቀድመ ቴክስት አድርግልኝ። ሌላ ሰው ግን አትደውሉልኝ። አሁን ሰለሞንም በቃ እድል ሰጥቻለሁ፣ ጨርሻለሁ። ሌሎች ሼር አድርጉ በዚህ እውነት ላይ የቴዎድሮስን እድል ብቻ ጠብቃለሁ። ፕሊስ ሌሎቻችሁ አትግቡብኝ እድል ስለማልሰጥ። ምናልባት ጤና የምትባል አቃታለሁ እችን ልጅ ቤቲ ሚጣን ስላለች በነገራችን ተለቋል። እኔም ገና ጉዷ ይወጣል የዚች ልጅ አናጭበርብር። እኔ አሁን የወንጌል አማኝ ነኝ በቃ ማለት ልክ ነው የምሰራው ስራ ብዬ ነው የማምነው ማለት ነው። አንተ አሁን ደግሞ ህዝብ ሊቀንስብን ነው ብለህ ታስባለህ። እና ሶል ምናልባት ሰለሞን ፕሊስ ደጋግማ ትደውል። ቅድም እድል ሰጥተናል፣ ለሌላ ሰው እድል መስጠት ስላለብን መስመሩ ባትይዝብን ሰለሞን ፕሊስ። እንግዲህ አክባሪ አይደለ እድሉን ስለሰጠን ለቴዎድሮስ ነው አሁን እድሉን የምንሰጠው ለቴዎድሮስ ነው። አትያዝበትና ሰዓትም እየሄደብን ቢኒያም ቴዎድሮስ ካልሆነ ቴክስት ካደረክልኝ እኔ እደውልልሃለሁ። ከየት እንደሆነም አላወቅኩም። ምናልባት አንተን ነው የምጠብቀው ልደውል እያልክ ስለጠየከኝ ማለት ነው። ስለዚህ መጽሐፍ ቅዱስ ማንበብ ወሳኝነት አለው፣ መጸለይ ወሳኝነት አለው፣ የቤተክርስቲያን ታሪክን በቅጡ ማወቅ ትልቅ ነገር አለው። አሁን እኮ አላዋቂ ሳሚ ንፍጥለቀለቃል እንደሚባል እኮ ምንም ኦርቶዶክስን ሳያውቁ መጥተው የሚናገሩ፣ ሙስሊምን ሳያውቁ መጥተው የሚናገሩ፣ ወንጌል አማኙ ሳያውቁ መጥተው የሚናገሩ፣ እንደነዚህ ደግሞ እንደነ ይስሐቅ የሚባሉ እንጀራ ስለበሉ ዳቦ ስላገኙ የሆነ ነገር ስለተሰጣቸው ኢየሱስ የህይወት ጌታ ነው። በነገራችን ላይ የማንደራደርበት እና የማንደራደርበት አምላካችን ነው። ይኸውልህ
ከዛሬ ለሶፊዬን በግልጽ የነገርኳት ነበር። ሶፊዬን የምትባለው ሙስሊም ማለት ባል ማለደራደር አምላክ ይብየ ተቀበልኩት በግልጽ። ከዛ በተረፈ ደግሞ እንደ ቤተክርስቲያን ታሪክ ደግሞ ያለፉት የወንጌል አማኞች የከፈሉት ዋጋ ዛሬ በአንዳንድ ነጋዴና በአንዳንድ አጭበርባሪዎች ሲበረዝ ልቤ የሚቆጭና ቤተክርስቲያን ወደ ትክክለኛ ነገር መምጣት አለባት ብዬ ስለማምን ነውና ልደውል ብለይ ነበር ቢኒያም ቴዎድሮስ እና ስለዚህ ይሄ ነው በአንድም በሌላ የምንናገረው። ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል ይሄ እግዚአብሔር ነገሩ ከእስልምና ጋር ምናልባት መናገር ትችላለች። ስልክ ቁጥርን ምናልባት በሆነ መንገድ ከሰጠህን እኛ መደወል እንችላለን። እንግዲህ ፍቄ ደግሞ ከአሜሪካ ገባ። እኔ ምንድን ነው ፍቄ ሰላም ላንተ ይሁን። እንዴት ነህ? ደህና ሁላችሁም ደህና ናችሁ? አለን እግዚአብሔር ይመስገን ሰላም ነን። ደህና ትንሽ አስተያየት ልስጥ? እሺ እሺ። ያ ይቅር እንዳልይዝብህ እኔ አሁን አንዳንድ የማያቸው ነገሮች ምን መሰለ ሰው እንደው የማያውቅ እንዳይመስለው አሁን እንደ ዮናታን አይነት አይደንቲቲ ክራይስ ብሎ ሲያወራ እንደው መሰቡ አያውቅም። የመጀመሪያ አይደንቲቲ ክራይስ እኮ ማለት ሰው የማይፈልገውን ነገር በጥቅማጥቅም በምናምን አድርገው እኮ ዘላለሙን እየተሸማቀቀ ይኖራል አይምሮ። አይደንቲቲ ክራይስ የሚባለው ይህ አንዱ ነው። አንድ አይደንቲቲ ክራይስ ከተባለ እኮ ከዮናታን ይጀምራል እኮ። የክርስቶስ ፍቅር ገባኝ ካለ እኮ ጸጉሬ ተመለጠ ብሎ እግዚአብሔር የሰጠውን ነገር ያስተከለ ሰው እኮ ነው። አይደንቲቲ ክራይስ ማለት ይሄ አይደለኝ እግዚአብሔር የሰጠውን የወሰደበትን አይደንቲቲ ክራይስ ከዚህ እኮ ይጀምራል እኮ። ዛሬ ጎፈሬ መስሎ የሚታየው አስተክሎ ነው። አናውቅ። ሌላው አይደንቲቲ ክራይስ የሚባለው ነገር እኔ አሁን በሁሉም እኔ በፊት በቤተ ክርስቲያን በኦርቶዶክስ በጸበል ሰው ከተፈወሰ በካሜራ አይታይም፣ ሃይማኖት ለውጥ አይባልም። እንደውን ተንከባክበውት እዛው ቤተ ክርስቲያን የማይፈልጋቸው ምግቦች አይበላም፣ የሚፈልጋቸው ምግቦች ተሰጥቶት ከፈለገ ሃይማኖቱን እንትናል፣ ካልፈለገ ተፈውሶ ይሄዳል። አሁን እኮ የምናያቸው ነገሮች እኔ አሁን ፓስተር የማያቸው ነገሮች ይቅርታ አድርግልኝ እና ቅድም አሁን የሙስሊም ኮፍያ አድርጎ ልዋጥ የሚለው ሰውዬ ይሄ ትክክል አይደለም እኮ። ለምን ምንድን ነው ማስታወቂያ የሚሰራበት? በሰው ላይ መሰራት የለበት። በቃ ክርስቶስ ከተቀበለ ተቀበለ በቃ። አሁን እኔ የእንትን እንዳይሆን ብዬ ነው አሁን ያ ሰውየው ማስታወቂያ እንደሰሩበት እንደተመለስ ፓስተር ነበር ምናምን እንደው አለ አይደለ እንደዚህ አይነት የእርስ በራሳችን ነገር እንዳይሆን። አሁን የሰውየው እኔ በጣም ፊል ያደረግኩት አሁን ትንሿ ልጅ አብራው ያለች የሙስሊም ኮፍያ እንትን አድርጎ ይህ ሰውዬ በምን ይሁን በምን ያሳዝናል። በሰው ላይ የሚደረጉ ጫናዎች መኖር የለባቸውም የምለው ነገር የሰው ልጅ ነው። የሰው ልጅ ተፈጥሯል። በቃ የሚቀበልን ከሆነ ተደብቆ እየተማረም ከሆነ ካወቀ በራሱ ጊዜ እንትን ማለት እንጂ አሁን በቸርቾች በተለይ ነቢያት ቤተክርስቲያን ነቢያት በሚባሉት ማስታወቂያ በቃ በሰዎች ላይ ልክ እንደ ዮናታን ማስታወቂያ። ዮናታን አልገባውም እንጂ ሞኝ ነው ዮናታን። አሁን እውነት የኦርቶዶክስ ተዋሕዶ ልጆች እዛ ሄደው እንደሚያደርጉ ይመስላል? በሊቢያ በረሃ በዛ በችግራቸው እንኳን ማተባቸው አንበጥስም ያሉ ናቸው። እንዲሰማውን በሊቢያ በረሃ አንገታቸው ሲቀላ እምቢ ያሉ ናቸው እኮ የኦርቶዶክስ ተዋሕዶ ልጆች፣ የገባቸው ልጆች። እንኳን ዮናታን ሶስተኛው ቀን ወስዶ አራተኛው ቀን እንደዚህ ማተባቸውን እንትን የሚሉ ይቺ የተበላበት እንትን ነው፣ ሞኝ ነው። ግን በኦርቶዶክስ ውስጥ በጥርስ እየገባ ነው፣ እሱ አላወቀው፣ በጥርስ እየገባ ነው። ሌላውን የአንድ አስተያየት እንትን ምለው አንዳንዴ ያው ስንተቻቻቸው የነበረው ሰውዬ አሁን ሙስሊሙ ሰውዬ ተመልከት፣ አምላክ ኢየሱስን ፈጠረው አለ። ለዚህ ነው እኛ በኦርቶዶክስ ቤተክርስቲያን ነገረ ማርያም ተብሎ በደንብ የሚሰጠው። ምክንያቱም አምላክ
እንዳልተፈጠረ በደንብ እንዲያውቅ እንደተወለደ የተወለደው ለሰው ልጆች ፍቅር እንደሆነ አሁን በበረት እንትን አለ ምናምን ብለው እኮ ይተቻሉ ሙስሊሞቹ። ይሄ ፍቅሩ ነው፣ ባለማወቃቸው ነው። ከአያል ፍቅሩ የተነሳ ነው ለሰው ልጆች እንደዛ እንትን ያለው ባለማወቅ እንትን የሚሉት ነገሮች። ስለዚህ ነገረ ማርያም በደንብ መታወቅ ያለባት ነው። እንዴት ነው የሚለው ነገር አሁን ብዙዎቹ ዝም ብሎ እየተቹ ያሉት ነገር በደንብ መሰጠት ያለበት ነገር ነው። እንዴት ነው እንትን ያለ ነገር ይሄ አሁን በተቃውሞ የሚሄዱ ሰዎች እኮ በኦርቶዶክስ ተዋህዶ ቤተክርስቲያን በድነት ጉዳይ ከኢየሱስ ክርስቶስ ውጪ የለም። በቃ የሚለየን በአማላጅነት ጉዳይ ነው። አምላካችን እኛ አማላጅ አይደለም፣ ፈራጅ ነው። ጻድቃን መላእክት በተሰጣቸው ስልጣን ያማልዳሉ የሚል ነገር ነው። ስለዚህ በድህነት ጉዳይ እግዚአብሔር ስጣ እንትን በደንብ አብራርተው ባለፈ እንትን ስላልከው ይሄ ነገሮች እንትን ቢሉ ነው። ፍቅ የተቋረጠ መልካም እንግዲህ መልካም እንግዲህ በዚህ ዙሪያ ያለን አስተምሮ ፊት ለፊት እናገራለን። ምናልባት ይሳቅ፣ እኔ ያው ማንን ፈርቼ ደውለሃል። ነገር ግን ዛሬ እድልም አንዳንድ አይነት ሰዎችን ቀጥታ ፎቶን ትልክልኛለህ፣ ሀሳብ ካለ ሊንክ ተልኮልህ ኦርቶዶክስ አይድንም የሚል አመለካከት ካለ ቦታ ሊይዝልህ እችላለሁ። ዮናታን አክሊሉ ስራው ልክ ነው ብለህ የምታመን ከሆነ ቦታ ሊይዝልህ እችላለሁ። ስለዚህ ሰለሞን ደጋግሞ ስለሚደውል ነው አንተ ላይ የዘጋውብህ። ፍቃዱ ደግሞ ሁሌ የሚገባ ሀሳብ ሰጫችን ነው። ስለዚህ ሀሳብ ካለ እኔ እገሌ ነኝ፣ ይኸው ፎቶዬ፣ ይኸው መግባት እችላለሁ ስትል ነገ ይኸው መድዬ ፊት ሆኜ አይደለም ነግረው ነገ እኔ መድረክ ላይ መግባት ትችላለህ። ጽድቅ ካለ እውነት ካለ ማለት ነው። እኔ በምናገረው ነገር ልክ አይደለም ካልከኝ መግባት ትችላለህ። እና ስለዚህ ምናልባት ሰለሞን ቢኒያም ቴዎድሮስ የሚለውን እየነገርኩ ያለሁት ለይሳቅ ስለሆነ ይሳቅ ከዚህ በፊት ለማን ነው ስሙ ለብሩክ የኤርሚያስ ልጅ እንደነገርኩት ፎቶ ላክ፣ ተምብሌን ይሰራ፣ በምትፈልግበት ቶፒክ እዚህ መድረክ ላይ ቀርበ ትወያያለ። በእኔም ዙሪያ ሆነ በምንም ማለት ነው ማን ስለማልፈራ ማለት ነው። ካለዛ ግን በስልክ የማናቅ ሰው ተሳድበ መውጣት ስለሌለብ ማለት ነው። ተሳድበ መውጣት እዚህ ላይም ስትሳደቡ ልቀ ስለምናይ እውነተኛ አገልጋይ ከሆንክ በእውነት ኢየሱስን የምትወድ ከሆነ ከዚህ ቦታ ነኝ እገሌ ነኝ ብለህ ትናገራለህ። ከዛ በኋላ ይዘንህ በምትፈልገው ቶፒክ ላይ ልንሞግት እንችላለን ማለት ነው። እኔም የወንጌል አማኝ ነኝ፣ አንተ እንግዲህ የወንጌል አማኝ ነን ብለህ ሰው እያመለክ ሊሆን ይችላል። ስለዚህ ከታወርክበት ነፃ መውጣት ስላለብ ነው። እና እንዴ ረረረ በፍጹም አላስገባውም፣ በፍጹም እኔ ውሸት አልወድም፣ በፍጹም ብላክ ሊስት ውስጥ አላስገባውም። ይኸው በፍጹም ውሸት አጢያት ነው። ይሄ በውሸት ነው እያጭበረበርክ ያለው ይሳቅ። በፍጹም ብላክ ሊስት ውስጥ አላስገባውም። ውሸት ኃጢአት ነው። አለቀ። ውሸት ኃጢአት ነው። ይሄ አይነት ውሸት ነው። እኔ ብላክ ሊስት ውስጥ አላስገባውህም። ፎቶውን ላክ፣ ሀሳብ ካለህ ነገ ላይቭ መግባት ትችላለህ። ይሳቅ እየሰማኸኝ ነው አይደለ? አቡበከር የሚባል ስለ ኢየሱስ ክርስቶስ ጌትነት ነካካ ነው መሰለኝ። ስለዚህ አቡበከር የአንተም ሀሳብ ካለ መግባት ትችላለህ። እንግዲህ ችግር የለም፣ ደውለህ እንትን ማድረግ ትችላለህ። እኔ በፍጹም ስለዚህ ምናልባት አንተ አስገባኸኝ ካልክ ይኸው አስገብቼ ከሆነ ይኸው የደውሉላቸው ደንበኛ። ስለዚህ አንሰጥህም ለአንተ አንሰጥህም። ለቢኒያም ቴዎድሮስ ላክልኝና ሀሳብ አለኝ ስላልክ ወይም ያንተ ስልክ ላክልኝና አዎ ይሳቅ፣ ይኸውልህ በመጀመሪያ ስልክህን በውሸት ንስሐ መግባት ያለብህ ይኸው ስልክ እኔ ጋር እየመጣ ነው። ይኸው ስልክ እኔ ጋር እየመጣ ስለሆነ አሁን እንኳን ለዋሸው ንስሐ መግባት አለብህ። ብላክ ሊስት ውስጥ አደረግከኝ ስላልክ እኔ ውሸት አልወድም። ስለዚህ ይኸው ስልክ እየጠራ እንደሆነ ይኸው በድምፅም ለህዝብ ላሰማ ይኸው እየጠራ ነው። በቃ አለቀ። ስለዚህ እየተሳደብክ ስላለ አንተ ሀሳብ ካለ ፎቶውን አድርገህ ላይቭ ትገባለህ ማለት ነው። ገባለህ ማለት እዚህ አሁን እንትን አቀርሽተብን አትሄድም ማለት ነው። በግልጽ
ስለዚህ አሁን እንኳን ለተናገርከው ይቅርታ በል። እኔ መንፈስ ቅዱስ ፍቶኝ የምነግር እኔ ውሸት አልወድም። በፍጹም ማንንም ብላክ ሊስት አልከተ ማንንም ፈርቼ ብላክ ሊስት ውስጥ ደስታ የሚባል ልጅ ከዚህ በፊት ማናጀሪ ብላክ ሊስት ውስጥ ከቶት አውጣ ብያለሁ እና ሳደብ ጀመረ። ስለዚህ ምን ልነው ሐሳብ ካለ ጻፍ። በዚህ ጉዳይ ላይ መነጋገር ይችላልው ብለ ላይቭ ገብተ ታወራለ አለክ በግልጽ መናገር ማለት ነው። ቢኒያም ቴዎድሮስ እንግዲህ ከቅድም ጀምሮ ስለጠየከኝ ነው ላንተ እድል የሰጠው። ምናልባት ስልክ ቁጥርን ካስቀመጥክልኝ ቢኒያም ቴዎድሮስ የምታቀርበው ሐሳብ ካለ እድል ልስጥ። ስልክ ቁጥርን ብጽፍልንም ችግር የለውም። ቢኒያም ቴዎድሮስ ስልካችሁን ቢያነሳ ስለአለ ማለት ነው። እኔ ውሸት አልወድም። ነገርኩ ደስታ የሚባል ሰው ከዚህ በፊት ሲደውል እኔ ብላክ ሊስቱ አስገብተውታል ልጆች። ከዛ በኋላ ውጣ አውጡት ብያለሁ። ልጆቹ ናቸው ያደረጉት፣ ኤዲተር ማናጀሩ ማለት ነው። ይሳደብ ስለነበር አንዳንድ ነገር ብለው ማለት ነው። ከዛ በኋላ እኔ ማንም ፈርቼ ደግሞ ስለ እግዚአብሔር መረዳት ያለኝን ነገር በትንሽ እንትኔ በቃ በእኔ ወንጌል አማኝ ነኝ አለቀ። የስላሴ አማኝን ተረድቼ ካቶሊክ ኦርቶዶክስ ተረድቼ ነው የምኖረው። ስለዚህ የድነት መንገድ ላይ ያለኝን አንድ አይነት አመለካከት አክብሬ ነው እና ነገርኩ። አሁን የሚሳቅም ይኸው ህዝብ እየሰማኝ ነው። በፎቶ ላክ ቴሌግራም ላይ ወይም ዋትሳፕ ላይ የምትፈልገውን ቶፒክ ምረጥ። ገብተ እንዲህ ፊት ለፊት ነው የምፈልግ ማለት ነው። አሁንም ደግሜ ልንገርህ አቀርሽታ የምትሄድበት መድረክ ስለሌለን እኛ ማለት ነው። ባጭሩም ነገር እንዲያመን ወይን ቃል የምጠቀመው ማለት ነው። የህፃን ልጅ ንግግር ስትናገር ስለማይ ማለት ነው። እና የምትፈልግ አሁን አንድ ወንድምም ነበረ በፍቅር ከአምስት ቀን ከስድስት ቀን ፊት ሌሊቱን ሙሉ እስከ 12 ሰዓት ብሩክ የሚባል ልጅ አናግሬው ፎቶ ላክ ባለ የኦርቶዶክስ ጥያቄ ላይ ትገባለ ኔጋ ፎቶ ላክ እንዲህ ነው ሀሳብን አምጣ ብየዋለሁ። እስካሁን ብሩኬ ከልብ ተነጋግረናል ማለት ነው። የቀለም ወርቅ ተንፍሱ ልጅ ማለት ነው። እና እኔ ምንም የምፈራበት ይህ መድረክ ለእግዚአብሔር ክብር ነው የፈጠር ነው። እውነን ለመናገር ፕላትፎርሙን የዘረጋ ነው ለእግዚአብሔር ክብር ነው። የስላሴ አማኞች እንንቃ ነው። የዛሬ እንደ ሞሮኮና እንደ አልጄሪያ ኢትዮጵያ እንድትሆን ስለማልፈልግ የታሪክ ባለዳራነቴ ልወጣ ብዬ ነው እየጮክ ያለው። ስለዚህ በእናት ቤተክርስቲያን በኦርቶዶክስ ቤተክርስቲያን የተሰሩ ውለታዎችንና እየተደረጉ ያሉ ነገሮችን አነጻጽሬ ለወደፊቱ የስላሴ የቤተክርስቲያን ጉዳይ እምረዳው እውነት ስላለ ነው እየሞከርኩላት ያለው። ብትረዳም ባትረዳም ይሄ ማለት ደግሞ የወንጌል አማኙን አድፋፋው ማለት አይደለም። ሙሉ ወንጌልን ቃለ ሕይወት ሕይወት ብርሃንን እናት ቤተክርስቲያናቶችን ስናገር አሰማኝም። ይሄ ግን የደለበ ዋማ ሊደርሺፕ በወንጌል ሰበብ ጨርቅ እየሸጠ ዘይት እየሸጠ በተለያየ ትውልድ መካከል እያተራመሰ ገንዘብ የሚሰበስበውን እና ቤት እየነዳና የ60 ሚሊዮን ብር ቤት እየገዛ ወንጌልን የሚያድፋፋ ትውልድ ነገ ዳንቅራ ስለሆነ እሟገተዋለሁ። ስለዚህ በአጭር አማርኛ አንተ እውነተኛ ሰው ከሆንክ እግዚአብሔር የቀባው ላይ እንደፈለግ አትጥፋ ነው ያልኩ። ማን ነው እግዚአብሔር የቀባው? ጭሮ ነው? ዳንሳ ነው? ዮናታን አክሊሉ ነው? ምን ማለት ነው በአዲስ ኪዳን እግዚአብሔር የቀባው? ይሄም ወደፊት መነጋገር እንችላለን። እግዚአብሔር የቀባው ላይ ምን ማለት ነው? በቃ አለቀ። እግዚአብሔር የቀባው ማን ነው? እንዴት ነው ሲቀባው? አብርሃም ማክሮን የቀባው አለቀ። ሁላችን ስም አለን። አረብሎን ደግሞ ባሮች ነን። የክርስቶስ ባሪያ ለሸቀል ለቆሙት ጋር የምትቆም ከሆነ በሰነድ አሁንም ይሳቅ ይህን ባጭሩ እነግርሃለሁ። ይህ የፓስተር ቢኒያም ሽታ ኦፊሻል ቻናል ነው። አሁንም አንድ ስልክ እየተደወለ ነው። ያ ሰውን አናቅም። ስለማናቅ ዞሮ ዞሮ እንዳልኳችሁ ሀሳብ ያለው ሰው በቴሌግራም ላይ አስቀምጦ ያንን መወያየት እንችላለን እና ይህ ፓስተር ቢኒያም ሽታ ኦፊሻል ቻናል ነው። መርሃ ግብሬ ሳፖርት ብታደርጉን ጥሩ ነው። አሁን እርጀንት ገንዘብ ያስፈልገናል ብያችኋለሁ። ራውተራችን ተበላሽቷል። ምንም ከሰይጣን ጋር ምናምን አታያይዙት። በቃ ገንዘብ ነው የሚፈልገው ለመግዛት። እግዚአብሔር ከረዳን እናደርጋለን። አንዳንድ ነገሮችን ለማስተካከል እንጥራለን። እንዳልኳቸው ውጥረቱ ገኗል።
በአንድም በሌላ ይህንን የኔን ቻናል ለማዘጋት የሚካሄድ ብዙ ነገር አለ። ብዙ መካኒዝሞችን መጠቀም አለብኝ። የምትወዱኝና ይህን አገልግሎት የምታከብሩ ወንድም እህቶቼ አርጀንት ገንዘብ ያስፈልገናል። ስለዚህ ይሄ የንግድ ባንክ አካውንቴ ነው። እርዱን እርዱን። ላይክ አድርጉ፣ ሼር አድርጉ። አዎ ጎሽ ሰለሞን የምትባል ወንድም ስራ አለኝ እሱን እና እኔ አሁን ገንዘብ እርዱን። አሁን እኔም ብቻ የሆነ አታክ ሌሉ ሳውንድ ሲስተም ተቃጠለብኝ ብሎ እየለምን አይደለም እኔ ብቻ ነኝ። የሆነ አታክ ሌሉ ሳውንድ ሲስተም ተቃጠለብኝ፣ ሙሉ በሙሉ ተቃጠለብን አሉ። ተቃጥሎ ከሆነ ተቃጥሎ ከሆነ እነማማ እያለቀሱ እኮ ነው እዛ ጀርባ ቤታቸው ፈርሶ። የድሃ ቤት አፈርሰ ሀሌሉያ የምትልበት ክርስትና የለም። እና ፕሊስ መቅዲ የሚባለው ስልክን እንዳልኳችሁ የማላቀው ስልክ ስለሆነ አናነሳም። የማናነሳበት ነገር እንዳልኳችሁ ሀሳብ የምንተገብርበት ራሱን የቻለ መካኒዝም አለን። እና መቅዲ እንግዲህ እንዲህ አይነት የኢትዮጵያ እንትን የተደረገ ነው። እንደዚህ አይነት ነገር ያለ ሎጎ ነው የማየው። ስለዚህ ይሄንን እንድትረዱን ይሁን። በስላሴ አማኞች ዙሪያ የትኛውንም ደባ ማህተም ብቻ እኮ እንዳይመስልን ንግግር እንደዛች እንደ ሚጡ ሾው ምናምን ምናምን እንዲህ አይነት ነገሮችን ማንም እንዲያቀርሽ አንፈልግም፣ እንቃወማለን። እና አንዳንድ ለቢዝነስ የተከፈቱ ቸርቾች ስላሉ ለቢዝነስ የተከፈቱ ፕሮጀክቶችን ለቢዝነስ የተከፈቱ ቸርቾችን እንገልጣቸዋለን። ነገርኩ። እኔ የትኛውን ቦታ ብሄድ እኔ የወንጌል አማኝ ነኝ፣ አለቀ። የወንጌል አማኝ ነኝ፣ በየትኛውን መድረክ አላፍርበት ማለት ነው። አልቀቃቀጠም፣ አለቀ። ስለዚህ ማጭበርበሩ ይቅርና እውነት እውነቱን እየተነጋገርን ስራችንን መቀጠል አለብን። ይሳቅ ከፈለክ በግልጽ አማርኛ ቪዲዮ ላይቭ ጥያቄ ያለኝ ካልክ የኦርቶዶክስ ቤተክርስቲያን አትድንም፣ እንደዚህ ነው፣ ዮናታን አክሊሉ ማን ኦፍ ጋድ ነው ምናምን ነገር የምትለን ከሆነ በግልጽ አንተም ትገባለን፣ ላይቭ ሆነን እኛም ሰነድ እያሳየን የማን ኦፍ ጋድ ምግባርን አደራረግን እናሳያለን። ታብሰናለህ እንጂ አትቀንሰንም። እንዳልኩ ግን እኔ ስላሴ አማኝ ነኝ። ሙሉ ወንጌልን፣ ህይወት ብርሃን፣ ቃለ ህይወትን አዋሳ ልንገርና የዛሬ 20 ዓመት የነበረው የእግዚአብሔር ህልውና አለ ወይ ምድራቱ ላይ እግዚአብሔርን መፍራት ምድሪቷ ላይ አለ ወይ ብትል እኔ ብዙ ጥያቄ አለኝ። አንዱና ዋናው ዋማ ሊደርሽፖች ናቸው በዚህ ጉዳይ ላይ እንትን እያደረጉ ያለው። ስለዚህ ይሄንን በግልጽ እንቃወማለን። ቤተክርስቲያን ወደ ቀድሞ ክብሯ፣ ወደ ቀድሞ ነገሯ መመለስ አለባት ብለን ነው እኛ ምናምነው። የስላሴ አማኞች እንንቃ። እኔ ብቻ ሰው 67 ላይ የነበረ ነገር የተወሰነ የመጽሐፍ ቅዱስ ማህበር እኮ አለን በግልጽ አማርኛ። ያንን ነው እያገነኑ ካለሁት ማለት ነው እያወራ ያለው ይህን ነው። ከዛ በተረፈ የምትሳደቡ እግዚአብሔር ይባርካችሁ። እኔ ለማኝ አይደለው ገንዘብ እርዱኝ ነው ያልኩት። ገንዘብ እርዱኝ ነው ያልኩት ለሚያስፈልገኝ። አሁን እንዳልኳችሁ ራውተሩ ምኑ ምኑ እንትን ስለ ከሌል ማምጥቻል እንትራል ዘይት አልሸጥ ጨርቅ አልሸጥ ሌላ ነገር እንትን የለኝም ማለት ነው። ስለዚህ ይሄን ነው። እውነተኞቹንም ንገረን ካልከኝ ይሳቅዬ በመድረኬ ላይ መናገር እችላለሁ። እውነተኞቹ እነማን ናቸው የሚለውን ነገር መነጋገር እንችላለን። ይሳቅ ንስሐ መግባቱ ይሻልሃል። ቅድም እንኳን አንተ ልብ ላይ አሁን የማየው ነገር ቅድም እንኳን ብላክ ሊስት ውስጥ ከተትከኛል። ቅድመ ነው የምትፈርደው። ጠሰስበን እና ይቅርታ ፓስተር ሳትከተኝ ነው አለ። ማን ስለሆንክ ነው አንተ? ማንም ፈርቼ ማንም ፈሪች የሚፈራ እኮ አንድ ነው፣ አንድ ነው የሚፈራው። አንተን ትንሹ ልጅ ሰውዬ ፈርቼ ብላክ ሊስት እንዳይናገር ምናምን ላሉ ከይቅርታ ጀምር። ይሄ ነው። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። እንግዲህ የዛሬ መርሃ ግብራችንን እስኪ ሼር አድርጉ፣ ሼር አድርጉ። በነገራችን ላይ 22 አካባቢ ነው እንትና ማን ነው ሂዱ፣ ከፈለጋችሁ እንደ ልጅቷ እንደዚች ልጅ መበላት ከፈለጋችሁ ሂዱና ተበሉ። ስለዚህ እች ልጅ እዛ እንትና ጋር ሄዳ ሚራክል ተካ ጋር ሄዳ ከሆነ ደዳት 5000 ብር ብቻ ሳትሆን እንዳልኳችሁ 40 ሰው አሜን። እሺ እኔም ወዳለው አንተም ከፈለግሽ እኔ በግልጽ ነው የምነግርህ፣ ሊንክ ይላክልሃል። ሀሳብ ካለ እኔ ጋር ላይቭ መግባት ትችላለህ።
ሐሳብ ካለ መግባት ትችላለህ። እና ኦኬ ኦኬ እሺ መቅዲ ነኝ አለች። መቅዲ ነኝ እሺ መቅዲ መቅዲ የቷነች እሺ መቅዲ ቺኛ አለች። እንትን መልካም ወጣቷ ትሆን እሺ እሺ ድልስትሽ ጤና ስጥልኝ። እግዚአብሔር ይመስገን ፓስተር ቢኒ እንዴት ነህ? ንጉስ ይክበር እኔ በጣም ደህና ነኝ። መቅዲ ነኝ ስትይኝ እኮ የማርሴሎ ልጅ ነሽ ወይ ብዬ እኮ ነው። አይ ክሊክ ነኝ አሁን እየተከታተልኩ የሁል ጊዜ እሺ ክሊክ እሺ እንዴት ነሽ? ደህና ነሽ? ደህና እግዚአብሔር ይመስገን እንዴት ነው አለው። እንግዲህ እንትን ሎጎሽን አይተናል። ስለዚህ አጭር እድል ልስጥሽ። አዎ እንደመሸብክ አውቃለሁ፣ ግን አንድ ነገር ለመናገር ብቻ ነው። አሁን እዚህ ውስጥ ላላችሁ የምትሳደቡ፣ እኔ እውነት ክርስቶስን የምናውቅ ከሆነ ሁላችንም የሃይማኖት ልዩነት ይኖረናል። ኦርቶዶክስ ተዋሕዶ ነኝ፣ ግን ሃይማኖት አያድንም ይላል። በክርስቶስ ማመን ነው የሚያድነው ይላል። ይህንን ታውቃላችሁ። ራሱ ፕሮቴስታንት መሆን ብቻ መንግስተ ሰማያት ያስገባል የሚል እስኪ አምጡና እኛ የምንቀይር እንግዲህ ሃይማኖታችንን። ሃይማኖት የሚያድን ከሆነ ሌላው ደግሞ መቅዲ ለምትባይ እዚህ ውስጥ ላለሽ ለምትሳደብ ቤታችን ሌሎቻችሁንም ጨምሮ ስለ ስሜ ትሰደባላችሁ፣ ያሳድዳችኋል፣ ይገሏችኋል የሚል ነው እንጂ እኛ ክርስቶስ ያስተማረን ስለ ስሜ ተሳደቡልኝ ጥብቅና ቁሙልኝ የሚል አላየንም። እንደውም ምራቅ ተተፍቶበታል ተሰድቧል የሚል ነው እኛ ያነበብነው ማለት ነው። እና የትኛውን ኢየሱስ ነው ብታመልኩታውን? ኦርቶዎች አሜት ስለሚወዱ ነው እዚህ ውስጥ ያሉት የምትሉት? ወንድማማቾች ተዋደዱ እርስ በራሳችሁ የሚል የለም እንዴ? ቃሉ ከኛ በላይ ነው የምታነቡት። እና ይህንን ለማለት ያለው ፍቅር ከሌለኝ ከንቱ ነኝ፣ ተራራን የሚንድ እምነት ቢኖረኝ ይላል እንዳለ ጠቅላላ ወንጌሉን አንብቡት እናንተ ራሳችሁ። ዝም ብሎ ሰው ማምለክ አይደለም፣ ዮናታንን ማምለክ ወይ ሌሎችን ማምለክ አይደለም። የድሃ ቤት እያፈረሱ ክርስቶስ ቤት ነበር እንዴ በዚህ ምድር ላይ ሲመላለስ? በተራራው አይደል እንዴ የሚለው? ዘማውያኖች ቤት እየተገኘ ቀራጮች ቤት እየተገኘ ነበር እራት ሲበላ የነበረው፣ ሲሰብካቸው ሲያድድ ፈውስ ሲያደርግ የነበረው በየጎዳናው በየተራራው ነበር። ቤት ነበረው እንዴ እሱ? በጋርድ ይከበብ ነበር እንዴ? ይጠበቅ ነበር እንዴ? ምን አይነት እምነት ነው? እና ምን ለማለት ፈልጌ ነው፣ በክርስቶስ ሁላችን አንድ ነን። የሃይማኖት ልዩነት ሊኖረን ይችላል፣ ከዛ በላይ ግን በክርስቶስ ማመናችን ያድነናል የምንል ከሆነ ጴንጤ መሆን ብቻ መንግስተ ሰማያት ያስገባል የሚል መረጃ አምጡና እኛ ማዕተባችንን እንበጥስ። ከዛ ውጭ ግን ማዕተብን ከአንገት ሰራው ስትሄድ ይመራል ስተኛ ይጠብቃል ይላል። ግቡና አንብቡ እናንተ ጥቅስ ተወዶ የለ እኔ ቃል ቃሉን ነው የማነበው። ቃሉ እውነት ነው ስለሚል ቃሉ ያድናል ስለሚል ፓስተር ቢኒዬ በርታል ስላስነሳልን እግዚአብሔርን እናመሰግኗለን። እውነትን መያዝ ብቻ እንደሚያድን ነው የምናውቀው። በርታ ነው የምለው። ቴንኪዩ ቴ መቅዲ፣ በጣም ነው የምናመሰግነው። እግዚአብሔር ይባርክሽ። አመሰግናለሁ። በነገራችን ላይ ይሳቅ፣ አሁንም አንተ ዝም ብለህ ነው ዮኒ የሚታይ ለውጥ አመጣ፣ ገንዘብ ቢጠይቅ እየዘለፈ እርዱኝ ራውተር ልግዛ አላለም። ታዲያ እኔ ላሽሞንሙን እንዴ? በመድኃኒዓለም ምናምን ልበለ? እሱማ ቪኤቱ ይናገር እና የቦሌው የ60 ሚሊዮን ይናገር እና እዛ አንተ ጨምርለት። የአንተን ገንዘብ እኔ አልፈልግም። እና ዞሮ ዞሮ ግን አይባልም። እኔ እዘልፋለሁ፣ እየዘለፍኩ ነው የምጠይቀው። በነገራችን ላይ ማለት ነው ምክንትን ካለ ማለት ነው። እና ይሳቅ በደንብ ገብተህናል። ከመቶዎቹ አንዱ እንደሆን ገብቶናል። በነገራችን ላይ ሰሞኑን በየአደባባዩ በዩቲዩበሮች የሚነገረው ንግግር ማንሳት አልፈልግም። አሁን ብዙዎቹ ማከብራቸው ልጆቼ ናቸው። ከዚህ ከመልካም ወጣት ፕሮጀክት በኋላ ግን ከነዚህ ልጆች ጋር አወራለሁ በደንብ ማለት ነው። ንስሐ መግባት ካለባቸው ንስሐ አስገባቸዋለሁ። በጌታ ፊት ነው የምነግራቸው ማለት ነው። እንዴት ምን አይነት ቁማር እየተቆመረ እንዳለ ማለት ነው። በነገራችን ላይ ወንጌል የቁማር ጉዳይ አይደለም፣ የህይወት ጉዳይ ነው። እና እባካችሁ ከዛ ነፃ ውጡ፣ ነፃ ውጡ። እኔ አሁን ገንዘብ እርዱኝ ያልኩት በቃ ገንዘብ አስፈልገኝ፣ ራውተሬ በቃ ገንዘብ ያስፈልገኛል። አንተ አሁን ቢያምህ
ነጋውን ማቀርባት ሴት አለች እና ሶስት ልጆች ወልዳ ታስራ ብዙ መከራ ያለች ካሜራ መከራየት አለብኝ የተለያየ ነገር ያስፈልገኛል በቃ ገንዘብ እርዱኝ ማለት ኃጢአት አይደለም እና ስለዚህ ይሄ ነው በነገራችን ላይ እሺ በቃ አሁን ተስማማን እሺ እኮ አንተ ገባለው ብለኸኝ አይደለ ገባለው ስላልከኝ ገባለው ስላልከኝ እጠብቃለሁ ከዛ በተረፈ ስለማህተብ አሁን ርማት ምናምን አትስጥና አንተ ራሱ ብታስር ይጣቀማል እና ይጣቀማልና ዝም ብለ ማለት ማንቋሸሹ አይጠቅምም እንደ አይነን ነገር ነው በነገራችን ላይ ትላንትና አንድ ነገሮችን እየሰራው ነበር እንዳልኳችሁ ሰሞኑን የኦርቶዶክስ ወንድሞቻችንም የወንጌል አማኞችንም ያስገባው አንድ ነገሮችን በግልጽ እናገራለን ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለ ማርያም አማላጅነት ዓለም አይድንም የሚል አስተሳሰብ አለ ይሄ አስተሳሰብ እንዴት ነው በየአየ እኔ መማማር ስለሆነ ዓላማዬ ይሄ ጉዳይ እንዴት ነው ያለ ጌታ ኢየሱስ ክርስቶስ የሚለው ምናምን እና ይሄኮ ሌላ ነገር እኮ አይደለም ፓስተር ይሄ ጉዳይ ላይኮ ያለ አመለካከት የተጀመረው በ1994 ዓመተ ምህረት ያለ ኢየሱስ ክርስቶስ አማላጅነት ዓለም አይድንም የሚል ጽንፍ ያዘ አመለካከት ብቻ ሳይሆን እውነትን ያዙ ሰዎች እያሉ የሆኑ ግሩፖች ምናልባት እነ ባህታዊ መኮንን እነ ባህታዊ ገብረ መስቀል የሚባሉ ሰዎች ተነሱና ያለ ማርያም አማላጅነት ዓለም አይድንም የሚል ነገር አነሱ ከእነዚህ ሰዎች ገብቷቸው አይደለም ይህን ነገር የተናገሩት ለብሽሽቅ ነው ይሁንና ግን እመቤታችን ቅድስት ድንግል ማርያም አምላክን ወልዳለች ይሄ ሊገባ ይገባል ሰው አይደለም የወለደችው አምላክ በደንብ ስሙኝ ፍጹም ሰው ፍጹም አምላክ ብለን የምናምነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው የሚያምን ይመን ስለዚህ ከዛ ከንግግር አሁን እኔ ሰባው ቤት ሰው ቤት ብየማው ሰው ታሪክ አለኩ ስለዚህ በአንዳንድ ንትርክ እኔ አሁን ዮናታን አክሊሉን ግለሰብ ነው የወንጌል አማኝን አልነካው ጭሮን የነካሁት ዳንሳን ነው ጩፋን የነካሁት ጩፋ ግን ታቦት ብሎ ሲቀልድ ምንድን ነው የእናንተ ጉዳይ ማለት ምንድን ነው የእናንተ ሀሳብ ስለዚህ ከየት መጣ እንደዚህ አይነት ነገሮችን ማንሳት አለብን ማህተም መበጠስ ይጠቅማል አይጠቅምም እንዴት ነው ብለን ይህንን ሰዎች ስላወሩ መመሪያ አድርገን አናነሳም የኢትዮጵያ ኦርቶዶክስ ቤተክርስቲያን የመካከለኛነትና የመዳንን ጉዳይ በክርስቶስና በክርስቶስ ብቻ ብላ ማስተማሯ ለምን አታምኑም እናታከብሩም ለምን በሆኑ ሰዎች ንግግር ይዛችሁ ከዛ በኋላ ግን ለምን ተባለ የሚለው ነገር በኢትዮጵያ ኦርቶዶክስ ቤተክርስቲያን የተሰራ ስራ ሊኖር ይችላል ስለዚህ እኔ እያልኳችሁ ያለሁት ቀርቦ መማማር ወሳኝነት አለው የሚበጀውን መውሰድ መብት ነው ከዛ በተረፈ ግን አሁን እነዚህ ነጋዴዎችን አጭበርባሪዎችን ምናምን ነገር ለምን ተናገርክብን ባባን ዳዲን ለምን ተናገርክብን ማን ኦፍ ጋድን ሜጀር ዋንን ምናምን ምናምን ካልክ በደንብ አድርጌ አድምቼ ገና እናገራለሁ አዎ ክሊክ አድምቼ ገና እናገራለሁ በወንጌል አትሸቅሉ ይበቃችኋል ቡሽሪ እንኳን ይዞት የነበረውን ቸርች ቡሽሪ እንኳን በቸርች የሸቀለውን ከማላዊ መጥቶ ያጭበረበረበትን ገንዘብ ጀቱን ምናምን ሳውዝ አፍሪካ ጥሎ በመኪና ነው ሹልክ ብሎ ወጣው እና ወንጌላችን ወንጌል ነው እና አናጭበርብር ነው እያልኩ ያለሁት እና አሁን ለምን ትናደዳላችሁ እርዱኝ ብዬ ስለጠየቁ ነው አንድ ብር ላይኖረኝ እኮ ይችላል ምን ያገ ምን ታቀላችሁ ብር ቸግሮ ሊሆን ይችላል እውነት ነው ደግሞ ስልክ መስጠት አለብኝ የወገኖችን የመብራት አሁን ያልተከፈለ 27000 ምናምን ብር አለብን ስልክ ልስጣችሁ ከፈለጋችሁ ክፈሉልኝ የኢንተርኔት ያልተከፈለ ቤት ማነች ቅድስት የከፈለችዋል ራውተር ያስፈልገናል እርዱን ነው ጠንክረን እንስራ ጠንክረን እናዋይ ጠንክረን ሀሳብ እንገበያይ ነው እያልኩ ያለሁት ሀሳብ ካለ ደግሞ በአካል እንዳልኩ በስልክ እኔ ላይ አታቀረሽ በአካል ሊንክ እየተላከለ በስነስራ ገብተ ትሟገታለ ትወያያለ እናወራለን የአምላክን ቃል ተጫወቱት ይላል መጽሐፍ ቅዱስ መጨነቅ የለብም
ቅድም አሁን እኔ እንግዲህ አንድ ቀን ሶፊን የክብር እንግዳ አድርጌ ጋብዛታለሁ፣ የሙስሊም የሰራችው ልጅ ማለት ነው። በፍቅር በክብር ነው ከእህቴ እያወራሁ እርግጠኛ ሆኜ የምናገረው ማለት ነው። እናም በፍጹም እንዳልኳችሁ ፕራውድ ነው የሚሰማኝ ስለ ኢየሱስ እየሳስብ፣ ስለ መድኃኔዓለም ስለ አማኑኤል ሳስብ ክብር ነው። ውለታው፣ ድርጊቱ፣ ምግባሩ እኔን ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣው ገብቶ ነው የማወራው። ይሄን ነው እያወራው ያለሁት። እና ዝም ብለህ አትፍጨርጨር፣ ዝም ብለህ ሰው ላይ አትንጠልጠል። ከተንጠለጠል ከአምላክ ጋር ቃሉ ላይ እውነት ላይ ጽድቅ ላይ እግዚአብሔርን መፍራት ላይ ተንጠልጠል ነው እያልኩ ያለሁት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ልናስተምር ዝግጁ ነን። እኔም ተምሬ አይደለም ኢትዮጵያን ቸርች ሂስትሪ ምናምን ተምሬ እኮ ነው። በደንብ ለእናስተምር እች ቤተክርስቲያን ምንድን ነው ዶግማዋ፣ ቀኖናዋ ምንድን ነው? ይሄን እናስተምር። እሺ እሺ፣ ይሳቅዬ እሺ። ማርሴል ቲቪ ወርልድ ዋይድ ሰብስክራይብ አድርጉ ብሎናል። እሺ እናደርጋለን። እኔ አድርግ ያለው ሌላውም ያደርጋል። አድርጉ አድርጉለት። እሱ ነው አሁን እንግዲህ ምን አለ የኔንም እንደዚህ ብትልልኝና እኔ ያው በጌታ ፊቱኝ የምነግራቸው ዮናታን አክሊሉ የመጨረሻ ቀን እያለቀስኩ ስለምነው አንተ እውነተኛ የእግዚአብሔር ሰው እውነተኛና የእግዚአብሔር ሰው እኮ መሆኔን ሁሉም ያውቃሉ። ጌታ ምስክሬ ነው፣ ጌታ ምስክሬ ነው። ታዲያ ለእነሱ ስለዋሽ የድሃ ቤት እያፈረሱ የሚተከል ቸርች አለ? እነማማ እኮ ዛሬም እኮ ሸራ ቤት ውስጥ እኮ ነው ያሉት፣ እድር ቤት ውስጥ እኮ ነው ያሉት። አንተ ጨካኝ ይሳቅ ኃይሉ ሂድና የነማማ ቤት እንትና ማነው እሸቱ፣ እሺ አንተ እውነት ልጆችን የተለያየ ሙዚየም ይዘህ እየዞርክ አይደለ? እውነተኛ ሰው ከሆንክ እንደ ዶክተር ማነው የተወደደ ዶክተር አለ የኢገስት አካዳሚክ ዲን እና ሂድ፣ እንደ ዶክተር ልደቱ ሂድ እና እነማማን ጎብኝ፣ ያኔ ይገባሃል። የድሃ ቤት እያፈረሱ የሚተክል ቤተክርስቲያን የለም። ዋማን ሊደርሽፕ ጣጣው ብዙ ነው። ለአውሮፓ በአሜሪካ የነበረውን ዳንቅራ ኢትዮጵያ ምድር ላይ እንዳይተከል የሞሮኮና የአልጄሪያን ፍጹም ታሪክ አልፎ ተርፎ ደግሞ ልንገር፣ ስለ ፖለቲካውን ገና እመጣለሁ። የብልጽግና ፖለቲካ የብልጽግና አመለካከትን በአግባቡ ካልያዝን የቱርክ እጣ ብዬ ደግሞ ማነሳው ነገር አለ። ቱርክ ዛሬ በስልጣኔ ምን እንደሆነች እናውቃለን። ስለዚህ በደንብ አድርጌ ገብቼ አድምቼ ነው የምናገረው በነገራችን ላይ ማለት ነው። ስለዚህ ዝም ብለህ ሌላ ነገር ከመደስኳል ጠሰስ ብለህ እንደ ውሻ ስትነካከሱ እንዳትጠፋፉ። በአጭር አማርኛ እውነታን ይዘን መኖር ስላለብን ይሄን ነገር ነው እኔ ለትውልድ እያስተማርኩ ያለሁት። እና ታመመ ይመመ። አሁን እንግዲህ ወደ ዝማሬ አገልግሎት እንሄዳለን። ወይ ፈሪ እኮ ነው አሁን ይሳቅ የምትሉት። እውነቴን ነው የምነግራችሁ። እውነተኛ ሰው ከሆነ ፓስተርዬ በጣም አመሰግናለሁ። ስለዚህ ፓስተርዬ በጣም አከብረሃለሁ። ስለዚህ አንድ ነገር ማድረግ አለብን ብሎ በአጭር አማርኛ እውነተኛ ሰው ከሆነ ፎቶ ይሄ ነው፣ ገብቼ እንዲህ እነጋገራለሁ፣ በዚህ በዚህ ጉዳይ አዘጋጅል ነው የሚባለው። እና ዝም ብለህ እንትን አትበል። እስኪ መዝሙርም እንግዲህ ይሄ የዋይፋይ ችግር ዲዩሃቭ አረን አልፈልግም፣ ጎፈንድሚን አልፈልግም። እግዚአብሔር ያክብርልኝ። እንዴ ያኔ እንኳን ጎፈንድሚ ከፍተው እኔ አልፈልግም። እግዚአብሔር ያክብርልኝ። ጎፈንድሚ የሚባል ነገር አልፈልግም። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። እኛን የምናውቀው የገባንበትን ተው። ጎፈንድሚ ተው፣ እኛ አንፈልግም። እሺ ወደ መዝሙር አገልግሎት እንሂድ። እኛ አንፈልግም። ጎፈንድሚ ይብቃል። ድሮ የጠጣ ነው ደግሞ የነሰን እንዴ? ወይ ጎፈንድሚ ያልክ ጎፈንድሚ። እኔ ልንገራችሁ ስለ ጎፈንድሚ ባለፈው ነግሬያችኋለሁ። በታሰርኩ ጊዜ ታስቦ እኔ በፍጹም አልፈልግም ብዬ ይህ መዝሙሬቱ ጋር ነበር የተደረገው። መዝሙሩን እየፈለግኩኝ ነው፣ ታገሱኝ። ጎፈንድሚ አንፈልግም። በግልጽ የባንክ አካውንታችን አስቀምጠናል። ስለዚህ በባንክ አካውንታችን የሚረዳን ይረዳናል እና
ይበቃናል፣ ከዚህ በፊቱ ስድብ ይበቃናል። ወንድም እግዚአብሔር ያክብር። በረከት መዝሙሩን እየፈለግኩት ነው። እንደዚች ልጅ እንዳትበሉ ተጠንቀቁ። እስከዛ እንደዚች ልጅ እንዳትበሉ። በለው ቤተ ክርስቲያን አገልግሎት ልገለገል ሄጂ ሜጀር ምንድነው ነበረ የሚለው ባካችሁ ስሙን፣ ሜጀር ፕሮፌት ሚራክል ብሎ እራሱን የሚጠራው ነቢይ ነኝ ባይ ሰው ጋር ዛሬ ልገለገል ሄድኩኝ እና የደረሰብኝ ነገር የእውነት በህይወት ዘመኔ እንደዚህ አይነት መጭበርበር ደርሶብኝ አያውቅም። ምናልባት እሱ ጋር ተጭበር ይህንን ቻናል እንደኔ ዲስ ታንኪዩ ተገለጠ። አያችሁት አይደለ? ይሳቅ በቃ እንዲህ ነው። አየ አቅም የለህም፣ ዝም ብለህ ነው በቃ። አሁን ላይክ እና ዲስ። ለማንኛውም እግዚአብሔር የተባረከ ይሁን። ዛሬ እንግዲህ ስለነበረን ጊዜ ግልጽ ምልከታ አሳይቻችኋለሁ። ከሐሰተኛ ነቢያት ጣጣ በአገርም በሆነ በኢኮኖሚም ሆነ በቤተሰብ ከሚደርስባችሁ ነገር እንድትጠበቁ በሐሰተኛ ነቢያቶች የሚደረጉ እንቅስቃሴዎችን እናቁም። በአባታችን ወይም በወንድማችን አቶ ሙሰማ የተናገርነው ነገር ግልጽ ነው። ያለው እውነታን በግልጽ አስረድተናል። አልፎ ተርፎ ደግሞ ሀገራዊ ጥፋት የተነሱ በአንድም በሌላ እግዚአብሔር እንዲለናል እያሉ የሚያጭበረብሩትን እንንቃ። ይህ የፓስተር ቢንያም ሽቴ ኦፊሻል ቻናል ነው። መርሃ ግብሬን ላይክ አድርጉ፣ ሼር አድርጉ፣ ሳፖርት አድርጉ። እውነትን የማይወዱ የፈለጉትን ይበሉ። አንድ ሰው እስከሚቀር ድረስ ይህን እውነት እናስተጋባለን። በነገራችን ላይ የአዋሳን የዛሬ 20 ዓመት የክርስትና ሂደት የሚዳስስ ፕሮግራም እየሰራን ነው። የሆሳናን እየሰራን ነው። አባቶች እየሰሩ ነው። በነገራችን ላይ በዛው ምድር ያሉ ወደፊት ቀርበው በግልጽ ይናገራሉ። እንወያይበታለን። እነዚህ ዋማ ሊደርሽፖች ከመጡ በኋላ ክርስትና በአዋሳ ምድር ላይ፣ በሆሳና ምድር ላይ፣ ሌሎች በሌሎች ምድር ላይ እንዴት ነው የሚለውን ነገር በደንብ እንናገራለን። የተሰራውም ለጌታ ክብር እናከብርበታለን። የተጭበረበረውም ደግሞ ትውልድ እንዲነቃ እንማርበታለን እና የቤተክርስቲያን ሽማግሌዎች ተነሱ። ለደለቡ አደላቢዎች ሳይሆን ለእውነተኛ የጽድቅ ጎዳና አራማጆች ሁላችንም ድምፅ እንሆን መልእክቴ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ የስላሴ አማኞችን በአንድም በሌላ የሚነቆር የሚናገር ጽንፈኝነት የያዘ አመለካከት ነፍሴ ትጠየፈዋለች። ይህንም ወደ ትውልዱ ገልጣለን። 22 አካባቢ በሚራክል ተካ የተከፈተውን 5,000 ብር እየገባችሁ በቀን የሚጸለይላችሁ ነገር ንቁ መልእክቴ ነው። እግዚአብሔር ያክብራችሁ። እጅግ የተፈራህ በሌለና ወደር የሌለ የእግዚአብሔር ልጅ ኢየሱስ እናመሰግንሃለን፣ እንባርክሃለን። በእውነት ዛሬ ስለነበረ መርሃ ግብር ተመስገን። የኢትዮጵያን ጉዳይ ለታመኑ ልጆች አደራ አሳልፈን እንሰጣለን። እነዚህ አጭበርባሪዎች፣ ወንበዴዎች በወንጌል ስም እየሸቀሉ እግዚአብሔር ወይ ራሳቸውን የሚያደልቡትን እጅ እንድትነሳባቸው እንጸልያለን። ክንድ እንድትነሳባቸው እንጸልያለን። የእግዚአብሔር ልጅ ኢየሱስ አንተ እውነተኛ ጌታ ነህ። አባቶች በሄዱበት መንገድ ተጉዘን ዘመናችን እንድንጨርስ በፍጹም ትህትና እንጸልያለን። ደግሞ እግዚአብሔር ሆይ በዚህ መርሃ ግብር ላይ እግዚአብሔር ያለውን ነገር አንተ ታያለህ እና በፍጹም ትህትና በፊትህ የሚያስፈልገንን ነገር ይዘን በፊት እንቀርባለን። የሚያስፈልገንን መስጠት የምትችል ሰው ማስነሳት የምትችል አንተ ነህና እርዳን፣ ደግፈን፣ አቅሙነን፣ የሚያስፈልገንን ፋይናንስ አግዘን። አንተ ትችላለህ፣ ሁሉ በሁሉ ነህና ሁሉን ለአንተ አስገዛን። ጠቅላይ ሚኒስትር አብይን፣ ፕሬዚዳንታችንን፣ ርዕሰ ብሔሮችን እና ሚኒስቴር ዴታዎችን፣ በሃይማኖት መሪዎችን በጥበብ በማስተዋል እንድታግዛቸው በእውነት በዚች ምድር ላይ እውነትን ብቻ ይዘው ትውልድን በጽድቅ እንዲያራምዱ መከባበርና የሀገር ባህልና እሴትን ጠብቀው እችን ምድር በሰላም የሚያኖሩበትን እግዚአብሔር ሆይ አስተሳሰብ እንድትሰጣቸው ከጽንፈኝነት፣ ከጥላቻ፣ ከምቀኝነት ደግሞ አንተ ከማትከብርበት ከየትኛውም ጎዳና እነዚህ ወገኖቻቸው
ልባችንን ወደ ማስተዋል እንድትመልስልን በፍጹም ትህትና እንጸልያለን። ታመሙ ተብሎ የሚወራውን ወሬ አንተ ታያለህ፣ አንተ ትሰማለህ። ፍቃድ ቢሆን የታመሙ ሰዎች መፈወስ አለባቸው። ጠቅላይ ሚኒስትር አብይ ታሞ ቢሆን በፊት ይዘን እንቀርባለን። የፈውስ ክንድ እንዲዳስሰው እግዚአብሔር ሆይ የማንንም ሞት አንፈልግም። ወንድማችንን እንዴት ያህል እንደምናከብረውና እለት በእለት በዚህ መርሃ ግብር ላይ እንደምንጸልይለት አንተ ታያለህና ፈጽመ እንድትፈውሰው እንጸልያለን። እግዚአብሔር ሆይ በዚች ምድር ላይ በዘረኝነት፣ በጥላቻ፣ በአድመኝነት፣ በሃይማኖታዊ ውቅር ሰው እስከ ሰው የሚያገዳድል የትኛውም የባለስልጣን ሆነ የሃይማኖት መሪ ንግግርን አንደበቴ ላይ ለመጠባቂ አቁም ተብሎ እንደተጻፈ እግዚአብሔር መንፈስ ቅዱስ አንደበታቸው እንድትይዝ እንጸልያለን። በፍጹም ያለን አቅም ጸሎት ነው። በፍጹም ትህትና እንጸልያለን። ደግሞ ምን እናገራለን? በሰጠን ጸጋና በሰጠን ጉልበትና ይህን እንድታደርግልን እንጸልያለን። የኮቪድን በሽታ ከምድራችን ላይ ፈጽመ እንድትነቅልልን እንጸልያለን። እግዚአብሔር አባባቱ በዚህ ሰዓት እግዚአብሔር ወዴት ነው ብለው በተለያየ ነገር ውስጥ ተቸግረው ወደ አንተ ለሚጮሁ እግዚአብሔር ይድረስላቸው፣ እራራላቸው። እግዚአብሔር ሆይ ስለ ሁሉም ነገር እናመሰግናለን። ስምህን ከፍ ከፍ እናደርጋለን። ሁሉ ለስም ክብር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ምናልባት እንዳልኳችሁ አርጀንት የሚያስፈልገን ገንዘብ አለ ብያችኋለሁ። ልታናግሩኝ የምትወዱ ሰዎች ከዚህ ፕሮግራም በኋላ እጠብቃችኋለሁ። ልትደውሉልኝ ትችላላችሁ። የባንክ አካውንታችንን እዚህ ጋር አስቀምጠናል። ስልክ ቁጥሬንም እዚህ ጋር አስቀምጫለሁ። ያው ስልክ ቁጥሬንም እዚህ ጋር አስቀምጫለሁ። በቴሌግራምም አርጀንት ብትረዱን ነገ የተሻለ ነገር ይዘን መምጣት እንችላለን። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ድንቅ የሰለሞን አቡበከር መዝሙር ሰምተን ቡራኬ ተቀብለን ነው የምንጨርሰው። እነ ይስሐቅ ሌሎቻችሁ እንገባለን ካላችሁ ልታናግሩኝ ትችላላችሁ። ሳፖርት የምታደርጉን ሰዎች እርዱኝ። አርጀንት ገንዘብ ያስፈልገናል ብለናችኋል። እንግዲህ ድህነት ምን ችግር አለ? ሀገርም ትበደራለች እና የለንም ገንዘብ ማለት ኃጢአት አይደለም። ዝማሬ መልአክ ያሰማልን ዲያቆን ዘማሪ ሰለሞን አቡበከር ትላንትና እንግዲህ አዲስ መዝሙሮቹን ቁጥር 5 ለቋል። ከዛ በተረፈ ወንድማችን ትላንት ያደረገውን በመርሃ ግብሩ ላይ እኛም ኮሚኒቲ ላይ አስቀምጠነዋል። ገብታችሁ እንድትካፈሉ ይሁን። የትኛውንም ጥያቄ ለመመለስ ማንኛውንም ሰው በእኔ መርሃ ግብር ላይ ለመሳተፍ ግልጽ ንግግሮች እየተናገርኩኝ ነው። እንግዲህ እነ ይስሐቅ ይሳደባሉ፣ እነ መቅድ ይሳደባሉ። ዛሬም 577 ሰው ዳነ ምናምን ብዬ አልቆምርም እና ማዳን እግዚአብሔር ነው ይላል እና እኛ የእውነትን የእውነትን ህይወት ነው የምናወራው እና ዝም ብለህ ደሞዝ ለማስጨምርና አጀንዳ ለማሰብሰብ የሚደረግን ቁማር ማቆም አለብን። አሁን እኛ በዚህ መርሃ ግብር ላይ ፕላትፎርማችን የስላሴ አማኞች የሚል ነው እና ፕላትፎርማችን ላልገባቸው ወደፊት ዳኒሻ አዬ ማርያም ታማልዳለች አታማልድም እና ወይ ብለህ ጠየቅ እና ወደኋላ ተመልሰ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያለውን ግልጽ አስተምሮ ከቀሲስ ሶሎሞን ጋር የተማማርነው ትምህርት መማር አለብን፣ ማየት አለብን። ከዛ በተረፈ በኢትዮጵያ ኦርቶዶክስ ቤተክርስቲያን መካከለኛ የማስታረቅን ስራ ይሰራ ጌታና ጌታ ኢየሱስ ክርስቶስ ብቻ ነው። ይህን ነው የምታስተምረው። ስለማማለድ፣ ስለማስታረቅ በግልጽ አባቶች ቀርቦ ያስተማሩት አለ። ይህ እንድታነግሩ እንድትረዱ ይሁን። መቅዲ እንግዲህ አንቺና እነ ይስሐቅ ምናምን የከፍ ምክንያቱም አሁን እንዲህ ካልተሳደባችሁ እኮ የሆናታ ይቆርጥባችኋል ደሞዛችሁን እና በደንብ ነው የምናውቀው። ይህንን ባነንበታል። እንግዲህ እኔ ሌላ ሰው ሳይሆን መቅድዬ ጌታን ተቀበይ፣ መቅድዬ አጎና እና ጌታን ተቀበይ ምልሽ አንቺን ነው እና ጌታን አልተቀበልሽም፣ አልገባሽም። ጌታ በእውነት የምነግርሽ አልገባሽም የጌታ መንገድ እና ይሄ ነው። ከልቤ ነው የማከብራችሁ ወንድሜ። ሳፖርት የምናደርግ በሌላ መንገድ ብለሃል። በቃ በግልጽ አማርኛ ያው በስልክ ቁጥሬ ከዚህ መርሃ ግብር በኋላ ማንም ሰው ደውሎ መጠየቅ ይችላል። እንዴት ለምን እንደሚያስፈልገኝ ገንዘብ ማስብራራት እችላለሁ። አርጀንት ግን ለትላንት ነበር ገንዘብ የሚያስፈልገን፣ ለነገ ገንዘብ ያስፈልገን። በነገራችን ላይ ፌስቡክ ላይ ዩቲዩብ ላይ ተወጥረዋል ነቢያት ነን የሚሉ ማለት ነው። ሐዋርያና ነብይ ነን እያሉ እግዚአብሔር ሁሉ ነው ያለው ማንኛውም
እግዚአብሔር ሁሉ ነው ያናል። ላይቭ እያስገቧችሁ ይተነብያሉ። ምን ይላሉ? አውሊያ አረጉት እኮ ኢየሱስን። አውሊያ ሻምበሶ ወፋ ኩምና ምናምን አድርገውታል ነው ኢየሱስን። ኢየሱስ የነገስታት ንጉሥ የጌቶች ጌታ ነው። ሐዋርያ ቅዱስ ጳውሎስ በግልጽ ለአገልግሎት እንዲረዳኝ ሳፖርት አድርጉኝ ብሎ አንድ ቦታ ላይ ደግሞ በግልጽ አማርኛ ከሌሎች እንዳይቀበል በእጆች እየሰራው አለ። ስለዚህ ይህን አገልግሎት ለማሳደግ የቸገረን ነገር ስላለ ብለን ጠየቅን እንጂ ረሃባችንም አይደለም። 22 ዓመት ኢየሱስ እንዴት ላይ እንዳገለገሉ ወደፊትም እንደምናገለግል በግልጽ እነግራችኋለን። እና ይህንን ነው መቅዲ አጎና አጎና የሮቦት መዝሙር ቤቱ እንደሆነ አላወቅኩኝም። እና ለማንኛውም የትኛውንም ጥያቄ መጠየቅ ካለብን መጠየቅ ይቻላል። የኔ እንዳልኳችሁ በኪሮፍ የሚነሳም ስልክ የለኝም። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ሶልዬ ዝማሬ መልአክ ያሰማልን። ድንቅ መዝሙርና ያቀረብክልን ትውልድ አንድ ቀን ይበራለታል ብዬ አስባለሁ። ፕላትፎርም ላይ እንግዲህ የሚቀርቡ እነዚህ መዝሙሮች ናቸው። ይሄ የኦርቶዶክስ ቤተክርስቲያን መዝሙር ነው። ምን እንደምትለው እንግዲህ እናያለን። እና ይሄ ነው ይሳቅዬ፣ በጣም ጥሩ ነገር ተናግራል። ጸሎት ምናምን ጸሎት በነገራ እኔ ያው ልውረግረግ እንዲህ እየተንቀጠቀጥኩ ልጸልይልህ እንዴ? እኔ ገብቶ የምኖረው ብራዘር፣ አሁን በልሳንም ልበለው እንዴ? እንደዚህ አይነት ቀልድ የለም። እኛ ገብቶን ነው የምንረዳው፣ የምናወራው ገብቶን ነው ክርስትና። እና አንተ አሁን በቃ ካልተረገፍገፍኩ እንዲህ ካላልኩ የጸለይኩ አይመስልህም። እግዚአብሔር ልብ እኮ እኛ እኮ እናሳስባለን፣ አለቀ። እና እግዚአብሔር ይሰማናል። እና ብራዘር ንስሐ ብትገባ ጥሩ ነው። እንደማየው ከቤተሰብ ጋር ያለው እና ግን የበላበትን ነው የምትጮኸው። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ይህ የፓስተር ቢኒያም ሽታይ ኦፊሻል ቻናል ነው። መርሃ ግብሬን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ፣ ላይክ ሼር አድርጉ። ይህን አገልግሎት ሳፖርት የምታደርጉ ሰዎች በጉጉት እንጠብቃችኋለን። ሳፖርት አድርጉ፣ አክባሪያችሁ ነኝ። ከልቤ ነው የምወዳችሁ። በዚህ መርሃ ግብር ላይ ፖለቲካዊ፣ ሃይማኖታዊ እና ማህበራዊ ኢኮኖሚያዊ ነገር እናነሳለን። ለትውልድ የሚጠቅመውን የሚበጀውን ነገር እናነሳለን እና ከሌሎች ቤተ እምነቶች ጋር ደግሞ የመቻቻል ባህልና የሀሳብ ልዕልናን እናጎለብታለን ብለን ነው የምናምነው። ወንጌላችን የፍቅር ነው። ወንጌላችን የሰላም ነው። ስለዚህ ከጌታ ጋር ያለን ቁርኝት በትውልድ መካከል በግልጽ ይታወቃል እና ይሄንን እናስተምራለን፣ እንወያያለን። ወንጌላችን ወንጌል ስለሆነ ስለዚህ ዛሬ ስለነበረን ጊዜ እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን የሚሰጣችሁ የረራ አምላክ ሰልፉን ይበትንላችሁ፣ ወጀቡን ይገስጽላችሁ፣ ማዕበሉን ጸጥ ያደርግላችሁ፣ ይራራላችሁ፣ ልመናችሁን ይስማችሁ፣ ጥያቄያችሁን ይመልስላችሁ። እግዚአብሔር በነገር ሁሉ ያግዛችሁ፣ በመውጣት በመግባት እሱ ይጠብቃችሁ። እግዚአብሔር ይራራላችሁ፣ ምሕረትን ያግንንላችሁ፣ በነገር ሁሉ እግዚአብሔር ያግዛችሁ። እግዚአብሔር በጎነቱን ይግለጥላችሁ፣ እውቀትን ያካፍላችሁ፣ ጸጋን ይደርብላችሁ፣ ኃይል ይሁናችሁ፣ ብቃት ይሆንላችሁ፣ ፈውስን ይስጣችሁ፣ ጤናን ያጎናጽፋችሁ፣ ድልን ይስጣችሁ፣ መከናወን ይሆንላችሁ። በእያንዳንዱ ነገር ፊቱን እያያችሁ የምትራመዱበትን የጸጋ ጉልበት እርሱ ይጨምርላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ሃሌሉያ! ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ። ነገ ጌታ ቢፈቅድና ብንኖር በሌላ መርሃ ግብር እንመለሳለን። አድምተን እንነጋገርበታለን። ብዙ ነገር አድምተን ነው የምንነጋገረው። ከልቤ ነው የምወዳችሁ፣ ከልቤ ነው የማክብራችሁ። ሻሎም።